እናንተም ካፌ ቤት ለምንኝ ፕሮግራም እየተጀመረዋል። የኢትዮጵያ ፖለቲካ እንደምታውቁት በየቀኑ አዳዲስ ጉዳዮችን እያስተናገደ ነው። ይሄን አምስት አመት የዘለቀው ጉዳዮች አሉ፣ አጀንዳዎች አሉ። በየሳምንቱ፣ በየወሩ፣ በየቀኑ ለማለት በሚቻል ሁኔታ። ስለዚህም እነዚህን ወሳኝ አጀንዳዎች ለመዳሰስ እየሞከርኩ ነው ያለሁት። ሙራልን እየጋበዝኩ ወይም የሚመለከታቸውን አካላት በዚህ ያመጣው ማለት ነው። እንግዳለኝ ዛሬ እንግዳዬ ዝነኛው ፖለቲከኛ አቶ ልደቱ አያሌው ናቸው። በቪዲዮ ነው ማግኛቸው፣ አሜሪካን ሀገር ነው የሚገኙት እሳቸው። ስለዚህ ሜን ቃለ መጠይቅ እንድትከታተሉ ጋብዛለሁ። ወቅታዊ ጉዳያችን ጨምሮ 27 ሲደመር 2 የሚለው መጽሐፋቸውንም እንደዚሁ በተወሰነ መልኩ ለማንሳት እሞክራለሁ። ቀደም ብዬ ግን ኢንተርኔት በኢትዮጵያ የለምና ለዚህ መቆራረጥ ካጋጠመኝ እንድትታገሱኝና በዚሁም ይቅርታ ለመጠየቅ አስቀድሜ እወዳለሁ። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ ልደቱ እንኳን ደህና መጡ ወደ እኔ ፕሮግራም። በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። እንኳን በጤና በደህና ተገናኘን። በጣም ነው የማመሰግነው ስለጋብዝሽ። ሶስተኛ ጊዜያችን መሰለኝ ዛሬ። አዎ ሶስተኛ ጊዜ የተገናኘ ነው። ልክ ነው። ያ እርሶን ቃለ መጠይቅ ማድረግ በጣም ከባድ እንደሆነ እረዳለሁ። ገና የመጀመሪያ ጊዜ ቃለ ምልልስ ስንቀመጥ ነው ያወቅኩት እሱንና አንዳንድ ሰዎች ጋር ሲሟገቱ ሳቄ ይመጣል እያየሁ። እርሶ ክርክር ይወዳሉ፣ ግን እኔ እያየሁ ስለማቅ መወያየት በጣም ቀላል ነው ባይ ነኝ። አይ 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 የመጀመሪያ ቀን ያወቅኩት ግን ኢትስ ኦኬ። ዛሬም ለክርክር ሳይሆን ለውይይት ነው የጋበዝኩት። በጣም ነው የማመሰግነው በደህና ተገናኘን። የእርሶ መጽሐፍ 27 ሲደመር 2 የወጣው እኔ ከቴሌቪዥን ጣቢያ ከወጣው በኋላ ነው እና ሳንገናኝ እኔም እዛ ላይ ጥያቄዎች እንደነበሩኝ እርሶ ወደ አሜሪካ ሀገር ሄዱ። ሁለት ጥያቄ ባነሳ መጥፎ አይደለም ማለት። ወደ ሌላ ወደ ዋናው ጉዳይ ከመግባቴ በፊት ሁለት እዛ ላይ ለእኔ ጥያቄ የፈጠሩብኝን ነገሮች ላንሳና ከዛ በኋላ ወደሚቀጥለው ወቅታዊ ጉዳይ እንሄዳለን። የመጀመሪያው መግቢያዎት ላይ ይህን መንግስት፣ አሁን ያለውን መንግስት ብዙዎች ለውጥ የሚሉትን ለመተቸት የተቸገሩበትን ምክንያት ነጥብ አስቀምጠው ነበረ። እርሱም ከዶክተር አብይ አህመድ ጋር መተዋውቆ አድናቂ ነኝ የእርሶ ብሎ በካልዲስ በመገናኘታችሁ ካልዲስ ተገናኝታችሁ አቢ ካልዲስ የሚል ስም እንደሰጡት በኋላም ጠቅላይ ሚኒስትር ሆነው የሆዴድ መሪ ሆነው ሲመረጡ እንኳን ደስ ያለው ማለትን በኋላም ጠቅላይ ሚኒስትር ሆነው ሲሾሙ ረዘም ያለ ጽሑፍ ከእሳቸው እንዲያደርጉ የሚፈልጉትን ነገር እና መልካም ምኞቶትን ገልጸው ያደረጉትን ነገር አይቻለሁ። ከዛም በቤተ መንግስት የተወሰነ ቡና ሰዓትና የተወሰነ ለማለት አልችልም፣ ምክንያቱም እርሶም ከአንድ ሰዓት በላይ መሆኑን ገልጿል። ረጅም ነው። ለአንድ ሀገር መሪ ትልቅ ቦታ ሰጥቶት ተነጋግረዋል። እዛ ላይ ያለትን ሀሳብ ሰንዝረዋል። ይሄ ጉዳይ የሚያሳስቦትን ነገር ተናግረዋል። እና ምንድን ነው ጥያቄ የነበረው ይሄንን መጽሐፍ የእርሶን መጽሐፍ ሳነብ አንዳንዶቹ ይሄን መንግስት እድላተው ወይም ተገፍተው ነው ወደ በጽሁፍ መቃወም ውስጥም በሚዲያም ፊት ለፊት እየወጡ ሀሳባቸውን የሚያስተጋቡት እድል በማጣት። ለምሳሌ የተወሰኑ ሰዎችን ሳናገር ጋሽ ያሬድ ጥበቡም እንደዚሁ ጠቅላይ ሚኒስትሩ ማማከር ፈልጌ ነበር የሚል አንድ ንግግር ነግረውኝ ያውቃሉ። እና ህወሓትም ራሱ ከማዕከላዊ መንግስት ተገፍቶ ነው እርስዎ እድሉን አግኝተው እንደውም የረሳው እንጂ ነገሯን የአንድ ምን አማካሪ እንደነበሩ ወይም የሆነች ነገር እንደነበረች ረሳው እና እሷን እንደገና ደግሞ በብልጽግና ሰዎችም ፓርቲውን አፍርሰው እንዲቀላቀሉም ተጠይቀው ነበር። እድሉ ነበሮት ብዬ ነው። እና ለምንድን ነው ውስጥ ገብተው የአገር ጉዳይ ስለሆነ የዶክተር አብይ ጉዳይ ብቻ በጠቅላላው ስለሆነ ብዙ ሰዎች መሳተፍ የፈለጉት ለጥቅማ ጥቅሙ ብለው አይደለም፣ በሀገራቸው ላይ አንዲት ጠብታ ለመጣል ጠጠር ለመጣል እንጂ። እና ይሄንን ገፍተውም ቢያሉበት ምክንያት ያልፈለጉበት እንደ ሀገር ያልተሳተፉበት ለምን እንደሆነ ማወቅ ብችል ምንድን ነው። ቤቲ እድሉ ነበረኝ ያው ለመነጋገር ከእሳቸው ጋር አንድ ጊዜም አይደለም። ለምሳሌ
ሶስት ጊዜ ቀጠሮ ሰጥተውኝ እኔ ጠይቄ አይደለም ራሳቸው ቀጠሮ ሰጥተውኝ ፈልጋለሁ ብለው ጠቅላይ ሚኒስትር ቢሮ ድረስ ሄጄ በአማካኝ አንድ ሰዓት ተኩል ለሶስት ጊዜ ከእሳቸው ጋር ተወያይቻለሁ። እና በነዛ ግንኙነታችን ያሉኝን ጥያቄዎች ድክመቶች አሉ ብዬ የማምናቸውን ነገሮች ስህተቶች ናቸው ብዬ የማምናቸውን ነገሮች ያ መጣ የተባለው ለውጥ በምን አግባብ መመራት እንዳለበት የራሴን ሐሳብ ለመጠቆም ሞክሬያለሁ። ግን በሳቸው በኩል ብዙም ሐሳብ የመቀበል ፍላጎት አላየሁባቸውም በዛ ጊዜ። ከዛ ውጪ ቀደም ያልሽው በአንድ ሰው ተጠይቀ ነበር ወይም በሰዎች ያልሽው ራሳቸው ጠቅላይ ሚኒስትሩ የብልጽግና ፓርቲ አባል እንደሆነ ጠይቀውኝ ነበር። እና መጀመሪያ የጠየቁኝ ገና ኢሃዴግ ሳይፈርስ ስለነበረ እንዴ እናንተ እኮ የተደራጃችሁት በብሔር ነው እኔ ደግሞ ለፖለቲካ በብሔር የመደራጀት ፍላጎት የለኝም ስለዚህ አብረን አንድ ፓርቲ ውስጥ ልንገባ አንችልም አልኳቸው። አይ አሁን እኮ ኢሃዴግን አፍርሰን አንድ ወጥ የሆነ ፓርቲ ልናቋቁም ነው አሉኝ። አይ እንግዲያው እሱን ስታቋቁሙ የፕሮግራም ለውጥ ካላችሁ ለውጡን አይቼ ልነግረው ትችላለሁ መልሴን ማለቴ ነው እንጂ አሁን ባለው ሁኔታ ከእናንተ ጋር የሚሄድ አስተሳሰብም ያደረጃጀት ቅርጽም የለኝም አልኳቸው። ኋላ ብልጽግና ከተቋቋመ በኋላ እንደገና ጠየቁኝ። እዚህ ቀደም ቃል ገብተ ነበረ ብልጽግና ከተመሰረተ ሐሳቤን ልለውጥ እችላለሁ ወይም ደግሞ ላስብበት እችላለሁ ብለህ ነበረ እና አሁን ምን እያሰብክ ነው አሉኝ። ፕሮግራማችሁን ስጡኝ፣ ደንባችሁን ስጡኝ አልኳቸው። እዛው ጽህፈት ቤታቸው ያሉ ሰዎች እንዲሰጡኝ አዘዙ። አየሁት ከኔ ጋር የሚሄድ አይደለም። መሰረታዊ በሚባሉ ጉዳዮች እንደ አንድ ፓርቲ በአንድ ፓርቲ ውስጥ የሚያታግሉ ሳይሆኑ የግድ ሁለት ፓርቲ መሆን የግድ የሚሉ ናቸው ያሉት ልዩነቶች። ስለዚህ በዛ ምክንያት ነገርኳቸው። አይ እኔ የፓርቲ አባል መሆን አልችልም፣ ግን መንግስትን አቅሜና ሁኔታው በፈቀደ መጠን የምረዳው ነገር ካለ ግን ፈቃደኛ ነኝ የሚል ሀሳብ ሰጠኋቸው። እንዳልሽው የፕራይቬታይዜሽን ኮሚቴ ውስጥ መድበውኝ ነበረ። እዛም ስራ ጀምሬ ነበረ። እንግዲህ አብሮ ማሄድ አስተሳሰብ አለን ብዬ እዛ ውስጥ አልገባም አልሰራም አላልኩም። በበጎ ተቀብዬ ያን ስራም እየሰራሁ ነው የነበረው። ከዛ ውጭ የወደፊቱ በተለይ ይሄ ናሽናል ዲያሎግን በሚመለከት እንዴት ነው መመራት ያለበት፣ እንዴት ነው መካሄድ ያለበት በሚለውም ጠንከር ያለ የአቋም ልዩነት ስለነበረኝ በጽሁፍ ሁሉ አዘጋጅቼ ሰጥቻቸዋል፣ የኔን ሀሳብ ማለት ነው። ነገር ግን በተለይ የዚህ የሽግግር መንግስት ጥያቄ ማቅረብ ከጀመርኩ በኋላ ያው እንደምታውቂው ነው እኔ ላይ የፕሮፓጋንዳ ዘመቻ ተጀመረ። ከዛ በኋላ ጋብዘውኝም አያውቁም፣ ደውለውልኝም አያውቁም። ያው ከዛ በኋላ ታሰሩ። እንደዛ ነው የሆነው እና እኔ ተቃዋሚም ሆኜ ለመንግስት የማበረክተው አስተዋጽኦ ካለ የአገር ጉዳይ ስለሆነ ለመስራት ፈቃደኛ ነኝ። ግን ደግሞ አንድ ፓርቲ ውስጥ አብረሽ ገብተሽ የምትሰሪው በፕሮግራም በአስተሳሰብ ተቀራራቢ አመለካከት ሲኖርሽ ነው እና በእኔና በእነሱ መካከል ያለው ልዩነት ያው በአንድ ፓርቲ ውስጥ መታቀፍ የማያስችል ስለሆነ፣ በነገሮች ላይ አሁን እያወራሁ ያለሁት እንደው የግድ አደባባይ የወጡትን ጉዳዮች ነው እንጂ ከእሳቸው ጋር ቁጭ ብዬ የተለዋወጥኳቸውን ሀሳቦች እስካሁን አውርቼ አላውቅም። ማውራትም ፍላጎት የለኝም። አዎ ብለዋል፣ እንደዛ ከሰዎች ጋር በግል ያወራኋቸውን ነገር ወደ አደባባይ ማምጣት ፍላጎት የለኝም ብለዋል መጽሐፉ ላይ። የስልክ ግንኙነቱ ሙሉ ለሙሉ የተቋረጠው እርስዎ መስከረም 30 መንግስት የለም ከሚለው ንግግሮ በኋላ ነው? ከሱ ቀደም ብሎ ነው የሽግግር መንግስት ጥያቄ በእኔ በኩል መነሳት የጀመረው እና አሁን ያልሽው ነገር በተለይ ከጀዋር ጋራ አንድ ላይ ቃለመጠይቅ ከሰጠን በኋላ ነገሮቹ የበለጠ እየተካረሩ መጡ። እና በመንግስት መገናኛ ብዙሃን በኢትዮጵያ ቴሌቪዥን፣ በፋና፣ በዋልታ በጣም ተገቢ ያልሆኑ ቅስቀሳዎች በእኛ ላይ መካሄድ ጀመሩ። ከዛ በኋላ አግኝተውኛ ደውለውልኝ ማያውቁ። መልካም፣ ወደ ሌላ የመጨረሻ ጥያቄ ከዚህ ከመጽሐፍ ውስጥ አልፋለሁ እና በዚህ ያነሱት ብሔርተኝነት በኢትዮጵያ የሚል እንደውም ሰምቼ የማላውቀው ከዚህ በፊት ንዑስ ብሔርተኛ እያሉ ንዑስ ብሔርተኝነት እያሉ ያስቀምጡታል እና ከዚህ በፊት ሰምቼው አላውቅም። አሁን እንኳን በሚዲያ በጣም የሚነገር ኖርማል ነገር ነው። ነገር ግን እኔ መጀመሪያ እዚህ መጽሐፍ ላይ ያየሁት ይመስለኛል። እና ብሔርተኝነት በኢትዮጵያ የሚለውን ነገር ከተናገሩ በኋላ ትንሽ እኔ ቀልቤን የሳበኝ ነገር ምናልባት እቺን አንዷን እንትን እንዳነባት አንቀጿል ብዙ ሀሳብ ነው ያለው፣ ግን እዛች ላይ እንድንነጋገር ስለፈለግኩ ነው። እና
ላምበቦ በአንድ ሀገር በእርተኝነት እንዲፈጠርም ሆነ እንዲጠናከር የብሄር ጭቆና ወይንም የቀኝ ግዛት መኖር የግድ አስፈላጊ ቅድመ ሁኔታ አይደለም። እንደማንኛውም የፖለቲካ እቅድ ወይም ፕሮጀክት ብሔርተኝነትም ሆን ተብሎ ሊፈጠርና ሊያድግና ሊጠናከር የሚችል አስተሳሰብ ወይም የፖለቲካ ርዕዮት ነው። ማለትም ከኛ ከሌላው የተለየነን ሊያስብል የሚችል የተወሰነ የቋንቋ ወይም የባህል ልዩነት እስካለ ድረስ በተዛባና በፈጠራ የታሪክ ትርክት ጭምር ታግዞ ብሔርተኝነት በአንድ ሰው ወይም በጥቂት የፖለቲካ ሊቃል ሊፈጠርና ከፍተኛ ደረጃ ላይ ሊደርስ የሚችል አስተሳሰብ ነው ይላል። እዚህ ላይ እንሄድበት አቶ ልደቱ፣ እስቲ ምን ለማለት እንደሆነ ያው ጽሁፉ እኮ በራሱ ገላጭ ነው። ቤቴ እርሶን ለመጠየቅ ነው ያልገቡኝ አሉ። ሌላም እንቀጥላለን እዚሁ ላይ የብሔር ጭቆና በኢትዮጵያ እንደውም የለም ብለው አስተዋል አይደለ? የብሔር ጭቆና የለም ይላሉ በዚሁ ምዕራፍ ላይ። አሁን የብሔር ጥያቄ አለ ነው። የብሔር ጭቆና የለም ብዬ አምናለሁ በኢትዮጵያ ውስጥ ብለው ያነሳሉ። ለዚህም እንደውም ዋለልኝን ተጠያቂ ያደርጉታል። ጥረን ነጠቅ የሆነ ጽሑፍ ነው የጻፈው ብለው ያነሳሉ። እና ለዛ ነው እንድንሄድበት የፈለግኩት እንዲያስረዱኝ እና ጥያቄዎችም ስላሉኝ ነው። በዚህ ላይ የእኔ እምነት ምንድን ነው፣ በማንኛውም ሀገር ማለት ነው ቅኝ ግዛት በሌለበት የብሔር ጭቆናን በሌለበት የብሔርተኝነት ስሜት ሊመጣ ይችላል። በተለያዩ ምክንያቶች ሊነሳ ይችላል ማለት ነው። ለምሳሌ አውሮፓ ውስጥ አሁን ስደተኞችን ከመጥላት እስልምናን ከመጥራት የሚነሱ የብሔርተኝነት ስሜቶች አሉ። አሜሪካን ሀገር አሁን ካየን የትራምፕ አስተዳደር ወይም ደግሞ ራሳቸው ትራምፕ የብሔርተኝነት ስሜት ነው ይዘው የመጡት፣ አሜሪካ ፈርስት የሚል ማለት ነው። ስለዚህ እንደ ሀገርም እንደ ብሔርም ኤሊቱ የብሔርተኝነት ስሜት ሊያነሳሱለት የሚችሉ የተለያዩ ምክንያቶችን ይዞ መጥቶ ሊፈጥረው ይችላል ማለት ነው። እና እንደ ፕሮጀክት ሊታይ ይችላል ለማለት ነው። ግን ወደኛ አገር ተጨባጭ ሁኔታ ስትመጪ በእኔ እምነት የብሔር ጭቆና በፖለቲካ ረገድ የብሔር ጭቆና ነበረ ብዬ አላምንም። የብሔር ጥያቄ ግን አለ ብዬ አምናለሁ። ምን ማለት ነው? እንደ ፖለቲካ ስርዓት አንድ ብሔር ተለይቶ ጨቋኝ፣ ሌላው ብሔር ተለይቶ ተጨቋኝ የነበረበት ስርዓት አልነበረም። ነገር ግን ከብሔር ጋር የተያያዙ ለምሳሌ ከቋንቋ ከባህል ጋር የተያያዙ ከሃይማኖት ጋር የተያያዙ ያልተገቡ ግንኙነቶች፣ የተዛቡ ግንኙነቶች ነበሩ። ከነሱ በመነጨ የተፈጠሩ የብሔር ጥያቄዎች አሉ። የብሔር ጥያቄዎችም ስላሉ ነው ይሄ ሁሉ የብሔር ፓርቲ ኢትዮጵያ ውስጥ አሁን የኖረው የሚል እምነት ነው ያለኝ። አዎ፣ እኔም እሱን ላነሳ ነበር። እሺ፣ ቀጥሎ ወዳለው እንደገና እንሂድና የሚቀጥለው ገጽ ላይ እንደዚሁ ያስኩት አለ። የብሔር ጭቆና ስላልነበረ ነው በስርዓት ደረጃ ሊገለጽ የሚችል። የብሔር ጭቆና ቢኖር ኖሮ ሀገራችን በአሁኑ ሰዓት ከ86 በላይ ቋንቋ የሚነገርባትና የብዙ ብዝሃነት ሀገር ሆና ባልተገኘች ነበረ የሚል ነገር አስቀምጠዋል። እዛው የሚቀጥለው ገጽ ላይ ነው ያስቀመጡት። እና ይሄን በቋንቋ መናገርን 86 የሆኑ ብሔር ብሔረሰቦች በቋንቋቸው መናገር ከብሔር ጭቆና ነፃ ናቸው ወይም በብሔር በባህል በቋንቋ አልተጨቆኑም ለማለት የሚያስደፍር ነው ወይ የሚል ጥያቄ ነበር። አያስደፍርም። ለዛ እኮ ነው ያልኩሽ፣ ኢትዮጵያ ውስጥ ብዙ የተዛቡ ግንኙነቶች ነበሩ። አንዱ ከቋንቋና ከባህል ጋር የተያያዘ ነው፣ ከሃይማኖት ጋር የተያያዘ ነው፣ ከጾታ ጋር የተያያዘ ነው፣ ከስራ መደብ። ለምሳሌ አሁን እኛ ሀገር ሸማኔ፣ አንጥረኛ ሁሉ እየተናቀ ነው የኖረው። ስለዚህ በብዙ መልኩ የተዛቡ ግንኙነቶች ነበሩ። ከነዛ የተዛቡ ግንኙነቶች ውስጥ አንዱ ቋንቋና ባህል ነው የሚል ነው። በዚህ ረገድ የተዛቡ ግንኙነቶች ነበሩ። እነዛ የፈጠሩት ብሔርተኝነት አለ፣ እነዛ የፈጠሩት የብሔር ጥያቄ አለ ነው ያልኩት። እና የለም አላልኩ። አዎ፣ አይ እርስዎ ያስቀመጡበትን ነገር ነው። ለምሳሌ የብሔር ጭቆና ሲነሳ በብሔር ተጨቁነናል የሚሉ ሰዎች ሲያነሱ ቀደም ብሎ የነበረው እንቅስቃሴም ጦር እስከ መማዘዝ ትጥቅ ትግልን እስከ መቀላቀል ያደረሰው ጥያቄ ሲነሳ አንደኛው የባህል ጥያቄ ነው የተነሳው። ባህሌ በሚገባው ደረጃ አልተንጸባረቀም እዚህ ሀገር፣ እንደ ብሔር በግሌ ተጨቁኛለሁ፣ በብሔር ተገፍቻለሁ። የመሬት ጥያቄ የምነዛው የቋንቋ ጥያቄ የምነዛው ነው። እና እርስዎ እዚህ ጋር ያስቀመጡበት መንገድ የብሔር ጭቆና የለም ነው። እቺ አሁን ያነበብኳት ቦታ ቢኖር ኖሮ 86 ብሔር ብሔረሰቦች በቋንቋቸው አይናገሩም ነው። የብሔር ጭቆናማ ነበረ፣ ግን እነዚህ ሰዎች ቋንቋቸውን ለልጆቻቸው ለልጅ ልጆቻቸው አስተላልፈው እንዲቆይ አድርገው ነው እንጂ በብሔራቸው በቋንቋቸው እኮ ያገኙት እድል እኮ አልነበረም። እሱ ላይ ማየት ያለብሽ አሁን ስታነቢውም ነበር፣ አንደኛ ስርዓታዊ ስርዓት የሚል ነገር አለ።
አሁን ክርክሩ ያለው በስርዓት ደረጃ አንድ ብሔር ስልጣን ይዞ የሚጨቆንበት ሌላው ደግሞ ከስልጣን ውጭ ሆኖ የሚጨቆንበት ስርዓታዊ የብሔር ጭቆና አልነበረም ነው የኔ ክርክር። ለምሳሌ አንድ ብሔር በአንድ ሀገር ጨቋኝ ለመሆን በመጀመሪያ በብሔር መደራጀት አለበት። ኢትዮጵያ ውስጥ እስካሁን ድረስ በስልጣን ላይ የነበሩ ስርዓቶች ማለት ነው ከኢህአዴግ በፊት የነበሩት ራሳቸውን በብሔር አደራጅተው አያውቁ። እኔ የከሌ ብሔር ተወካይ ነኝ ብለው አያውቁ። እኔ የከሌ ብሔር መንግስት ነኝ ብለው አያውቁ። አንዳቸው ለመጀመሪያ ጊዜ የፖለቲካ ኃይሎች ራሳቸውን አደራጅተው ለስልጣን የተፎካከሩትና ለስልጣን የበቁት 1983 ላይ። ከዛ በፊት ማንም የከሌ ብሔር ተወካይ ነኝ ብሎ ራሱን የሚጠራ የለም፣ በብሔር የተደራጀ የለም። ስለዚህ እንደዛ አይነት ሁኔታ በሌለበት ሁኔታ ስርዓታዊ የሆነ የብሔር ጭቆና ነበረ ማለት ነው። ትጥቅ ትግሉ ምን ነበረ? ከዛ በፊት ያለው ትጥቅ ትግሉ ምን ነበረ? በብሔር አልነበረም። ልዩነታችን ምን መሰለሽ? እነሱ ለምሳሌ ህወሓትን ከወሰድሽ፣ ኦነግን ከወሰድሽ የብሔር ጭቆና አለ ብለው ነው። የብሔር ጭቆና ቢኖር ኖሮ እንዴት 86 ሰው ብሔር ብሔረሰቦች ቋንቋቸውን ተናገሩ የሚለው ቋንቋቸውን እኮ ሰዎች ጊፍት ሰጥተዋቸው አይደለም፣ በብዙ መከራና ትግል ውስጥ ነው ያቆዩት። ለምሳሌ ያክል እርስዎ ባሉበት አሜሪካ ነገር አበሾች ይለፋሉ ልጆቻቸውን ቋንቋ ለማስተማር። በመንግስት የተደረገላቸው ቋንቋቸውን እንዲማሩ የተደረገላቸው ይሁንታ በጎ ነገር የለም። ለፍተው ተሰቃይተው ነው ልጆቻቸውን አማርኛ ለማስተማር ወይ ትግርኛ ለማስተማር ወይም ኦሮምኛ ለማድረግ የሚሞክሩት። እና ያ ማለት ግን የሀገር ባለቤት ሆነዋል። ያ ማለት ግን በቃ አሜሪካ የእነሱን ባህል ታንጸባርቅላቸዋለች ወይ፣ ነጠላቸውን ትወስድላቸዋለች ወይ፣ ሹርባቸውን ታስተላልፋለች ወይ። እና ሰዎቹ ራሳቸው በፈቃደኝነት ቋንቋው እንዲቀጥል ስለሚፈልጉ ያደረጉት ነገር አይደለም ወይ? እንዴት ይሄን ጉዳይ ከብሔር ጭቆና ነፃ አድርገው የቋንቋን መናገር ሰው በመከራ ውስጥ ያቆየውን ቋንቋ እንዴት በደምሳሳው እንደዚህ ለማለት ገለጡ ነው? ግልጽ ነው ጥያቄ? ምን መሰለሽ እያልኩ ያለሁት አሁን ያልሽው ነገር በቋንቋ ለምሳሌ ማለት ነው፣ ቋንቋን ለይተሽ ካወጣሽው እኔና አንቺ እኮ እንስማማለን አይደለን? በኢትዮጵያ ቋንቋዎች እኩል አልነበሩም ኢትዮጵያ ውስጥ ማለት ነው። ለምሳሌ ድሮ ብሔራዊ ቋንቋችን አማርኛ ነበር። አሁን ደግሞ የስራ ቋንቋችን አማርኛ ብቻ ነው። ሌሎች ግን ሁለት ሶስት ቋንቋዎች ያን እድል አላገኙ። መገናኛ ብዙሃንን ብታይ፣ ትምህርት ቤቶችን ብታይ በአንድ ቋንቋ ብቻ ትምህርት የሚሰጥበት ሁኔታ ነው የነበረው በሀገር ደረጃ ማለት ነው። እሱ የተዛባ ግንኙነት ነው፣ ስህተት ነው፣ መታረም ያለበት ነው። ገብቶሻል? ልዩነቱ የሚመጣው የት ላይ ነው? እንደዚህ አይነቱን ጉዳይ ለጥጦ ስርዓታዊ የሆነ የብሔር ጭቆና ነበር ማለት ግን አያስኬድም ነው። ለምሳሌ የደርግ መንግስት አለ አይደለ እንዴ? አሁን ቅድም ከ1983 በፊት የነበረው አልሽኝ አይደለ እንዴ? ለምሳሌ ከ1983 በፊት የነበረው ማን ነው? ደርግ ነው። ደርግ የየትኛው ብሔር መንግስት ነው? ብሔር አለው? በብሔር ሲጠራ ሰምቼ አላውቅም። አዎ እሱና ብሔር ከሌለው የብሔር ስርዓታዊ የሆነ የብሔር ጭቆና አለ ማለት አንቺ። ገብቶሻል? ለዛ ነው እዛ ስርዓት ውስጥ ደግሞ ይነስም ይደግም ከተለያዩ ብሔረሰቦች የተውጣጡ ሰዎች እናገኝ። ንቃተ ህሊናውስ መቼ ነበረ? ህዝቡ በብሔር ንቃተ ህሊናውስ መቼ ነበረ? በብሔር ተጨቁኛለሁ ብሎ አስተካክሎ ሰነድ ለማቅረብ ንቃተ ህሊናውስ መቼ ነበረ? የዛ አይነት ንቃተ ህሊና ምልሽ ከ1950ዎቹ 60ዎቹ ጀምሮ በኢትዮጵያ የተማሪዎች እንቅስቃሴ የተጀመረ ነው። በተለይ ጎልቶ የወጣው ደግሞ ከዋለልኝ ወረቀት በኋላ ነው። አሁን ልዩነታችን ከብሔርተኞቹ ጋር እኔ ጋር ያለ ልዩነት ምንድን ነው? እነሱ በዚህ ቅድም ባልናቸው መልኩ አንቺን ባቀረብሽው በቋንቋ በባህል በሃይማኖት የነበሩትን ያልተገቡ ግንኙነቶች ጠቅልለው ስርዓታዊ የብሔር ጭቆና እንዳለ አድርገው ያቀርቡታል። እኔ ደግሞ ኖ ከብሔር ጋር የተያዙ ከቋንቋ ጋር የተያዙ ከባህል ጋር የተያዙ ከሃይማኖት ጋር የተያዙ የተዛቡ ግንኙነቶች ነበሩ። እነዚህ ግንኙነቶች ደግሞ ከስርዓቱና ከህዝቡ ጋር ብቻ አይደለም፣ በየአካባቢያችን ነው። ለምሳሌ ጉራጌ አካባቢ ብትሄጅ ወይም ደግሞ ሀዲያ፣ ከምባታ፣ ኦሮሚያ ብትሄጅ ሁሉም የየራሱ ገዢ አለ ከጥንት ጀምሮ ማለት ነው። ያ ገዢ ግን በብሔር የሌላ ብሔር አካል ነው ማለት አይደለም። ማዕከላዊ መንግስት ከተጠናከረ በኋላ ደግሞ ለምሳሌ የንጉሱን ስርዓት ካየሽ በዛ ውስጥ የትግራይ ተወላጆች አሉ፣ የኦሮሞ ተወላጆች አሉ። ኢብን ከምኒልክ ጀምሮ ስርዓቱ እኔ የከሌ ስርዓት ነኝ ብሎ አያውቅ። የተማሪው እንቅስቃሴ መጣና ግን እነዚህ ማርክሲስቶቹ ወይም ደግሞ ብሔርተኞቹ ምን ማለት ጀምሩ? ቀድሞ የነበሩት ስርዓቶች የአማራ ስርዓት ናቸው ማለት ነው፣ አማራ ገዢ መደብ ነው ማለት ጀምሩ። ማልስማማው እሱ ላይ ነው። የአንዱ ቁጥር በዛ ስርዓት ውስጥ ይበዛል፣ የሌላው ያንሳል፣ ያስኬዳል። እንደዚ አይነት ሁኔታ ድሮም ነበረ፣ አሁንም አለ። ለምሳሌ አሁን ማለት ነው የኦህዴድ ተጽዕኖ ብልጽግና ፓርቲ ውስጥ እንዳለ አምናለሁ። በ27 ዓመቱ ስርዓት
የቲፒኤልኤፍ ተጽዕኖ እንደነበረ አምናለሁ። ግን የ27 ዓመቱ ስርዓትን ያሁን የትግራይ ስርዓት ነው ብዬ አምስድ ገብቶሻል። አሁን ደግሞ ያለውን የአምስቱን ዓመት የኦሮሞ ስርዓት ነው ብዬ አምስድ። ይሄ ነው ልዩ የበፊቶቹም ስርዓቶች እንደውም ያሁኖቹ ራሳቸውን በብሔር ይገልጻሉ። የድሮዎቹ ጭራሽ ራሳቸውን በብሔር ማንነት አይገልጹ። እኔ የከሌ ብሔር ነኝ ብለው አይደለም ስልጣን የያዙት፣ በብሔር ማይደራጁ። ይሄ ልዩነታችን ነው ብልሽ የግድ ማስታረቅ የለብንም። ልዩነታችን በእኔና በሌሎቹ ሁለት ነገር ነው እዚህ ላይ ቤቲ፣ በእኔና በንዑስ ብሔርተኞቹ ማለት የኦሮሞ ብሔርተኞች፣ የትግራይ ብሔርተኞች ይቀጥላል። በእነሱና በእኔ መካከል ያለው እነሱ ይሄን ስርዓታዊ የብሔር ጭቆና ይሉታል፣ እኔ ደግሞ ስርዓታዊ የብሔር ጭቆና አለ ነው። የተዛባ ግንኙነት ነው ነው የምለው። ከሌሎቹ ደግሞ ለምሳሌ ኢትዮጵያኒስት ነኝ ከሚሉት ጋር ደግሞ ያለ ልዩነት፣ እነሱ ጭራሽም የብሔር ጥያቄ የለም ብለው ነው የሚያምኑት። እኔ ደግሞ ኖ የብሔር ጥያቄ አለ። ከብሔር ጋር የተያያዙ ከቋንቋ ከማንነት ጋር የተያያዙ ከባህል ጋር የተያያዙ ችግሮች ኢትዮጵያ ውስጥ ነበሩ እና ጥያቄው የለም ልንል አንችል። ስህተት የሚሆነው ጥያቄውን ለጥጦ ስርዓታዊ የብሔር ጭቆና ነበር ማለት ግን ትክክል አይደለም። ኢትዮጵያ ውስጥ አንድ ብሔር ብቻውን ጨቋኝ፣ ሌሎች ብሔሮች ተጨቋኝ የሆኑበት ስርዓት አልነበረም። እሺ የብሔር ጭቆና ከሌለ እስከ ከአምሳ ዓመት በኋላ እንደገና አሁን እኔ እነርሱ የምንነጋገረው እንደው አለልኝም በሌሉበት የብሔር ጭቆና አለ የለም የሚለው አልተካራ ነው አሁንም። እና የብሔር ጭቆና ከሌለ የብሔር ላይ የተደራጁ የፖለቲካ ፓርቲዎች ምን ይሰራሉ? እንዲሁ ከሜዳ ጠላት ፈጥረው ነው ወይ? ለምሳሌ አሁን ሳነሳ የአማራ ብሔርተኝነት ያነሳል ጭቆናዎች በእኛ እድሜ ማለት ነው። አሁን 5-6 ዓመት ነው የአማራን ብሔርተኝነትን የማውቀው እና አቀንጭረውኛል፣ በብሔር ለጥለው በአማራነት አቀንጭረውኛል፣ መካን አድርገውኛል፣ በኢኮኖሚ እንድደቅ ተደርጌያለሁ፣ ኢቨን ጫማም እንኳን እንዳላረግ። ከዛ በኋላ ደግሞ አሁን በዚህ በአምስት ዓመት ውስጥ ደግሞ ወደ አዲስ አበባ እንዳልገባ እርስዎም አንስተዋል። ማንነት ተነጥለው ቤታቸው እየፈረሰ ሁሉ ነው ብለዋል። እና ይሄን እንደ የብሔር ጥያቄ አድርገው ነው የሚረዱት? ሌሎችም እኮ ከዚሁ ጋር ተመሳሳይ የብሔር ጥያቄ ነው ያነሱት። የብሔር ጭቆና አለ በሚለው ላይ ከብሔር ጋር ከብሔር ጉዳይ ጋር ከብሔር ማንነት ጋር የተያያዙ ችግሮች አሉ፣ ጥያቄዎች አሉ። ይሄን ተስማማን አይደለም? ልዩነታችን ስርዓታዊ የሆነ የብሔር ጭቆና ግን አልነበረም። አንድ መንግስት እኔ የከሌ ብሔር መንግስት ነኝ ብሎ ራሱን ጨቋኝ አድርጎ ራሱን የበላይ አድርጎ ሌሎቹን ደግሞ የበታች አድርጎ ህግ ቀርጾ ስርዓት ቀርጾ ኢትዮጵያ ውስጥ የተዳደረበት ሁኔታ የለም። ለምሳሌ የዘር ጭቆና ነበር እንላለን አይደለ? ደቡብ አፍሪካ ውስጥ ነጮቹ እኛ የበላይ ነን፣ ሌሎቹ ሁለተኛ ዜጎች ናቸው ብለው ህግ ቀርጾ ነው ሲገዙት የነበረው። ስርዓታዊ የሚባለው የዛ አይነቱ። ኢትዮጵያ ውስጥ የነበሩት ስርዓቶች ግን ከነ ድክመታቸውም ከነ ጉድለታቸውም ከነ ችግራቸውም ራሳቸውን በብሔር መነጽር አይተው እኛ የከሌ ብሔር መንግስት ነን ስርዓት ነን ብለው ያስተዳደሩበት ዘመን የለም። ክርክር የዛ ላይ ነው። ይሄ እኔና አንቺ እኮ ስለተወያየንበት በቀላሉ ሊፈታ የሚችል አይደለም። ልጅ በፖለቲካ መድረኩ የነበረ ነገር ነው። አዎ ለማወቅ ነው እንጂ አይ ቲንክ እርስዎ እንደ ኢህአፓ ነው መሰለኝ የሚያምኑት አይደል? አቶ ልደቱ የመደብ በነገሮች ላይ አቶ ለማና ዶክተር እኮ አብይ ታስታውሽ ከሆነ የመጀመሪያ ጊዜ ባህር ዳር ሲሄዱ ይሄን ነገር እኮ አምነው ተቀብለውታል። ልክ ነው፣ ልክ ነው። አዎ የብሔር ጭቆና የለም የመደብ ጭቆና ነው ብለው ተናግረው ነበር። ገብቶሻል? ብዙ ሰው አንዳንዱ ሰው ምልሽ ብሔርተኛ የሆነው ተከፋ፣ ሌላው ደግሞ ይሄ በኢትዮጵያኒስት አምናለሁ የሚለው ደግሞ ደስታ ነው። ምክንያቱም እውነተኛ የሆነ የአስተሳሰብ ለውጥ ያመጡ ነበር የመሰለው። ኋላ ግን ተመልሰው እዛ ውስጥ ነው የገቡት። ስለዚህ ይሄ በኢትዮጵያ የፖለቲካ መድረክ ያለ ክርክር እስካሁን ያልተፈታ ነው። እኔና አንቺ አሁን ስለተወያየን ሊፈታ አይችልም። ልክ ነው። 50 ዓመት በላይ ተሻግሯል። ልክ ነው። ወደፊትም ሳይቀጥል አይቀርም። የመደብ ነው የብሔር ነው የሚለው ልክ ነው። የመጨረሻ ጥያቄ ላድርገው እና ከመጽሐፎ ውስጥ ብዙ ስለ መጽሐፎ ባወራ ደስ ይለኝ ነበር፣ ነገር ግን ሰዓቶትን ወስዳለሁ። በሌላ ጊዜ ደግሞ እንደማይገናኝ ሰው ሁሉንም ለመጨራረስ አልፈልግም እና ዋልልኝ ጥራዝ ነጠቅ ነው የዋለልኝ ትንታኔ ጥራዝ ነጠቅ ለማለት የሚያስደፍረው ያለ ምክንያት አይደለም። ያ እስካሁን ድረስ በንዑስ ብሔርተኞች ዘንድ እንደ ቅዱስ መጽሐፍ ሲወደስ የኖረው ወረቀት ዋለልኝ በአንድ በኩል ራሱ የብሔር ጭቆና ተጠቂ ባልነበረበት ሁኔታ፣ በሌላ በኩል ደግሞ ስለ ጉዳዩ ምንም አይነት ጠለቅ ያለ ጥናትና ምርምር ለማድረግ ሳይሞክር ገና 24 ዓመት ወጣትና የመጀመሪያ ዲግሪ ተማሪ በነበረበት ወቅት የጻፈው ቁንጽል ትንታኔ በመሆኑ ነው ይላሉ። ያው ከዛ
እንትኑ ጊዜው ስለማይበቃኝ ትንሽ ጠቆም አድርጎ ለማስታወስ ያክል ነው። ከመጻፉ ሀሳቤን ጨርሻለሁ። 24 ዓመት ልጅ ቀላል ነገር ነው ወይ ሀሳብ ለመሰንዘር ለመስጠትና የግድስ ከዛ ብሔር መውጣት አለበት ወይ የብሔር ጭቆና ነበረ ብሎ ለማለት ዋለልኝን በዚህ ደረጃ ለምን እንዳጣጣሉት አላወኩ። ማጣጣል አይደለም ራሱ ነው የሚለው ጥራዝ ነጠቅ ነው የሚለው እንደማጣጣል ነውላ። ማጣጣል አይደለም በተቀባጭ እሺ ተቀባጭ ምክንያታዊ በሆነ መልኩ ነው እንደሱ ብዬ የገለጽኩት። አንደኛ ገና የዩኒቨርሲቲ ተማሪ ነው ካማራ ክልል ላይ መጣው ዩኒቨርሲቲ ውስጥ ነው ገና ያለው የፈርስት ዲግሪውን እንኳን ተምሮ አልጨረሰም። እንደውም 24 ዓመት አይደለም ሌላ የሱ ጓደኛ የነበረ ሰው 24ም አይደለም 23 ዓመት ነው ያኔ ብሎ አንድ አመት ቀንሷል እንደው እና የኢትዮጵያን ተጨባጭ ሁኔታ በንባብም በልምድም ገና አያውቀው በዛ ጊዜ። አሁን ማንም የ24 ዓመት ልጅ የኢትዮጵያን ተጨባጭ ሁኔታ አገራዊ የፖለቲካ የኃይል አሰላለፍ ያውቃል ልትይኝ አትችይም። ያን ለመረዳት አንደኛ ኤክስፒሪየንስ ማድረግ ያስፈልጋል። ለምሳሌ አባትናቱ ከኦሮሞ ወይም ከትግራይ ወይም ደግሞ ሌላ ተጨቁኛለሁ ከሚል ህብረተሰብ የመጡ ቢሆኑ ኖሮ ያን ኤክስፒሪየንስ እያደረገ አድጎ ነው ልትይ ትችያለሽ። ዋለልኝ የመጣው ግን ጨቋኝ አድርጎ ሌብል ካደረገው ህዝብ ነው የመጣው። ዩኒቨርሲቲ ገብቶ ደግሞ ገና የፈርስት ዲግሪውን እንኳን አላገኘም። የህይወት ተመክሮ ብዙም የለውም። ኢትዮጵያን አያውቃትም። አንድ ክፍለ ሀገር ነው ደርሶ የመጣው። ከዛ ውጪ ኢትዮጵያንም አያውቃትም። እና በሱ እድሜ የኢትዮጵያን የፖለቲካ የኃይል አሰላለፍ ይረዳዋል ተብሎ አይታመንም። ለዚህም ነው ጽሁፉ ከወጣ በኋላ ትልቅ ክርክር የነበረው ዋለልኝ ነው የጻፈው ወይስ ሌላ ሰው ነው የጻፈው ከሌላ ከጀርባ ሌሎች ኃይሎች ነበሩ የሚል ሁሉ ጥርጣሬ የፈጠረው ያለ ምክንያት አለ። እንደገና እሱን የሚያውቁ ሰዎች እኔ ጓደኞቹን ሁሉ አግኝቼ ለማነጋገር ሞክሬ ያለው እሱን የሚያውቁ ሰዎች ከሶስት ወር በፊት በጣም ይሄ የብሔር ጥያቄን የሚጠየፍ ሰው ነበር። የብሔር ጥያቄ የሚያነሱ ሰዎችን ጠባቦች ብሎ የሚሳደብ ሰው ነው ነበር። በጣም አግሬሲቭ እና ድንገት ነው ሾክ ነው የፈጠረው አዲስ አበባ ዩኒቨርሲቲ ውስጥ። ስለዚህ እኔ ብቻ አይደለሁም በወቅቱ የነበሩ ሰዎች ሁሉ ይሄን ነው የሚሉት። እሱ አልጻፈውም እስከ ማለት ድረስ የተደረሰው ያለ ምክንያት አለ። ከሱ መረዳት በላይ የሆነ ኢሹ ነው ያ ኢሹ የነበረው እና ይዞት መጣ ተቀባበሉት። አንዱ ማወቅ ያለብን ግን ቅድም ያነሳሽው አንድ ጥያቄ ነበረ። ለምንድን ነው ታዲያ ይሄ ሁሉ ፓርቲ የፈላው በብሔር ያልሽው? እሱ መሰረታዊ ጥያቄ ነው ብዬ ነው እንዳላልፈው ነው። በሁለት ምክንያት ነው። አንደኛ ያኔ እነዚህ ሁሉ አብዛኛዎቹ ፓርቲዎች የብሔር ጥያቄን ያራገቡት ማርክሲስቶች ናቸው። ማርክሲስት ከሆንሽ ህብረተሰቡን ሞቢላይዝ ለማድረግ የሚያስችልሽ አንድ ህብረተሰብ ያስፈልግሻል። በሌሎች ሀገሮች ማርክሲስት ከሆንሽ ሞቢላይዝ የምታደርጊው የምታንቀሳቀሽው ህብረተሰብ ወዛደር ነው። ግን በአጋጣሚ ሆኖ ኢትዮጵያ ኢንዱስትሪ ስላልተስፋፋ ወዛደር የለም። አብዛኛው ህዝብ ገበሬ ነው። ስለዚህ የሚያንቀሳቀሱት ኃይል ሲጠፋ ህብረተሰቡን ለማንቀሳቀስ ታዲያ ምን አይነት ጥያቄ ብናነሳ ይሻላል ሲባል የማንነት ጥያቄ ብናነሳ ሞቢላይዝ ለማድረግ ይረዳናል የሚል ጥያቄ በዚህ ምክንያት ነው የብሔር ጥያቄን የጨበጡት። ግን የብሔር ጥያቄን ደግሞ ሲይዙና ሲያነሱ ለዛ ግብአት የሚሆኑ ደግሞ ችግሮች ነበሩ ኢትዮጵያ ውስጥ። በተጨማጭ ከቋንቋ ጋር የተያያዙ፣ ከባህል ጋር የተያያዙ፣ ከሃይማኖት ጋር የተያያዙ ተገቢ ያልሆኑ ግንኙነቶች። ስለዚህ እነዛን አጀንዳዎች ይዘው እንቅስቃሴ ጀምሩ። የሰው ልጅ በተፈጥሮ በብሔር ወይም በሃይማኖት ስትቀሰቅሽው የማዳመጥ ባህሪ አለ፣ የማዳመጥ ስሜት አለ እና ለስልትም ነው ጥቅም ላይ የዋለ። ኋላ ግን ምን ሆነ? እየገነገነ እየተጠናከረ መጥቶ 1953 ላይ ማን ነው 83 ላይ እንደውም እስከ ማሸነፍ በቃ። አሁን ሀገሪቱን የሚያስተዳድራት እኮ የብሔርተኛው ኃይል አሸንፎ ማለት ነው። ስለዚህ አሁን አሸንፎ ስልጣን በያዘበት ሁኔታ ኢትዮጵያ ውስጥ የብሔር ጥያቄ አልነበረም ብሎ መከራከር አይቻልም ነበር። ስለነበረም ነው እዚህ ደረጃ የደረሰው። እኔም አልስማማው፣ ስርዓታዊ የሆነ የብሔር ጭቆና ግን አልነበረም። ማንም ኢትዮጵያ ውስጥ በመረጃ ሊያስረዳኝ አይችልም እከሌ የሚባለው ስርዓት የእከሌ ብሔር ስርዓት ነበረ፣ ራሱን የሚያየው እንደ ከሌ ስርዓት ነበር የሚል ሊያሳምነኝ የሚችል መረጃ እስካሁን አላገኘሁም። ካገኘሁኝ ሀሳብ ልቀይር እችላለሁ፣ ግን የለም። የመጨረሻ አንዴ እችን ጥያቄን ለመዝጋት አንድ ጥያቄ ላንሳ። እርስዎ እንዳሉት ዋለልኝ ገና የዩኒቨርሲቲ ተማሪ ነበረ፣ ዲግሪውንም አልያዘም፣ ከ24 ዓመትም በታች ሳይሆን አይቀርም ብለዋል። እኔም ሰምቻለሁ ከዛ በፊት የብሔር ጥያቄዎችን እንደማይቀበል እንደነበረ ሲነገር ሰምቻለሁ። እና ሀሳቡን የቀየረው ምናልባት በእስር በነበረበት ጊዜ የኦሮሞ ሰዎችን እነ
ታደሰ ብሩን በማግኘት ሊሆን ይችላል እንደ ሆነ ሰዎች ሲያነሱ ሰምቻለሁ። በዚህም ሆነ በዛ ያ ትውልድ አብዮተኛ ትውልድ ነው። ያ ትውልድ ተብሎ የሚነሳው እስከዛሬ ድረስ የሚደነቀው መሬት ላራሹን በአንድ ላይ ሆኖ አስመልሶ የኃይለስላሴን ስርዓት ጥሎ ምንም እንኳን አብዮቱ ቢነጠቅም በኋላም ደግሞ ወደ ትጥቅ ትግል ሄዶ ነውና ስለዚህ ስራቸው ሁሉ ጥራዝ ነጠቅ ነበር ወይ? ወጣቶቹ በሙሉ እዚህ ግባ የማይባል ስራ ይሰሩ ዝም ብለው እንደው ጨቅላዎች ናቸው ማለት ነው። በሐራት አመታቸው ዝም ብለው አብዮት ስለሚወዱ ነው ማለት ነው። ነው ሁሉንም ነገር ኮንኛ አላቀም ማለት በተለይ ያን ትውልድ ለምሳሌ ማደንቅበት ነገር አለ። የኛ ትውልድ የሌለው ያ ትውልድ ያለው ለምሳሌ በጣም ሰልፍለስ ይሆን ከራሱ በላይ ለህብረተሰብ የሚጨነቅ በነገርሽ ላይ አሁን የመሬት ላራሹ ጥያቄ አንስተሻል። አብዛኛዎቹ በተማሪው ቅስቀሳ ስርዓቱን የታገሉት እንደውም የፊውዳል ልጆች የሚባሉ ነበሩ። ራሳቸው አባቶቻቸው የመሬት ከበርቴ ነበሩ። በራሳቸው አባቶች ላይ ሁሉ ነው ያመጹት። የሚያሳየው ምንድነው ጄነሬሽኑ ለህብረተሰብ ጥቅምና ፍላጎት በጣም ተነሳሽነት የነበረው አንዱ ይሄ ነው። የሚደነቅ ነገር ነው። አሁን ካለው ትውልድ ያ ትውልድ የሚለየው ሰልፍለስ በሆነ ሁኔታ ለህብረተሰብ ጥቅምና እድገት በጣም ተቆርቋሪ ነበር። ሁለተኛው ደግሞ ከአሁኑ የሚለየው ምንድነው? ላመነበት ነገር ውድ ህይወቱን ጭምር መስዋዕት ለማድረግ የተዘጋጀ ትውልድ ነበር። ለመሞት የቆረጠ ትውልድ ነበር። ይሄም ልዩ ያደርገዋል። እውነቱን ለመናገር የኔ ጄኔሬሽን የሌለው ያ ጄኔሬሽን ያለው ይሄን ነገር ግን ይሄ ማለት ግን ያኔ ያቀነቀናቸው አስተሳሰቦች ትክክል ነበሩ ማለት ግን አይደለም። በአስተሳሰብ ደረጃ ለምሳሌ ማርክሲዝም ሌኒኒዝም ከኢትዮጵያ ተጨባጭ ሁኔታ ጋር አይሄድም። ለምሳሌ በሁለት ነገር ልግለጽልሽ። አንደኛ ቅድም እንዳልኩሽ ማርክሲዝም ሌኒኒዝም ለሰራተኛው የበላይነት የሚታገል ስርዓት ነው። ኢትዮጵያ ውስጥ ግን ወዛደር ወይም ሰራተኛ የለም። በሌለበት ቦታ ነው ማርክሲዝም ሌኒኒዝምን አምጥተው ሊተክሉ የሞከሩት። ከቴክስት ቡክ ነው የኮረጁት፣ ከነ ራሽያ ከነ ቻይና። ከኢትዮጵያ ሪያሊቲ ጋር ማይሄድ ነው። ወዛደር በሌለበት ሀገር እንዴት ነው ለወዛደሩ የበላይነት የሚሆን ስርዓት የሚታመጭ? ይሄ ጥራዝ ነጠቅነት። ሁለተኛው ሌላ ነገር ምንድን ነው? የኢትዮጵያ ህዝብ ሃይማኖታዊ ህዝብ ነው፣ ሃይማኖተኛ በጣም እንደውም ኮንሰርቫቲቭ ልትዩ በምትችል ደረጃ የሃይማኖት እምነት ያለው ህዝብ ነው። ማርክሲዝም ሌኒኒዝም ግን ጸረ ሃይማኖት፣ በቁስ አካል ነው የሚያምነው፣ እግዚአብሔር አለ ብሎ አያምንም። እንደዚህ አይነትን አስተሳሰብ አምጥተሽ የኢትዮጵያ ህዝብ ላይ ልተካ ማለት እውነቱን ለመናገር እብደት ነው። ለዚህም ነው ፌል ያደረገው ማርክሲዝም ሌኒኒዝም ኢትዮጵያ ውስጥ። እና በእነዚህ ምክንያቶች ነው ልቀጥል እችላለሁ ሰዓቱ ስለማይኖረልኝ፣ ራዝ ምጠቅ ነው የምንለው መጽሐፍ አንብበው ፊልም አይተው ነው እንጂ የኢትዮጵያን ሪያሊቲ ተገንዝበው መሬት ላይ ያለው ችግር ምንድን ነው፣ የህዝቡ ጥያቄ ብሶት ምንድን ነው ብለው ለኢትዮጵያ የሚመጥን ስርዓታዊ ለውጥ አልነበረም ያመጡት። ከራሽያ ከቻይና ከአልባንያ ነው የኮረጁት። በኩረጃ ደግሞ የአንድን ሀገር ችግር ልትፈቺ አትችይም። ራዝ መጠቀም ነው እዚህ ከዚህ ትችት የሚያተኩረው እዚህ ላይ ነው እንጂ እኔ ለዛ ትውልድ የራሴ አክብሮት አለ፣ ቅድም ባልኩሽ ምክንያቶች ማለት ነው። እና እንደው በጭፍን ዝም ብዬ የምተችተው አይደለም። እንግዲህ በተለያየ ጊዜ ያተወልደቱ አርቲክሎችን ይጽፋሉ፣ ቀድመውም ይጽፉ ነበረ። ነገር ግን ወደ አሜሪካ ከሄዱ በኋላ በርከት ብሎብኛል አርቲክሎቹን አያለው፣ በየጊዜው ከታተላለው። የመጨረሻው ጽሁፎ አነጋጋሪ ሆኖ ሰንብቷል። አሁንም ድረስ በጣም እያነጋገረን ያለው የተወሰኑትን አንድ ወይ ሁለት ጥያቄዎች ከዛ ውስጥ አነሳለሁ። ምንድን ነው በጽሁፎት ውስጥ ስህተት ካለ እያረሙኝ እንሄዳለን፣ ምናልባት የቋንቋ አገላለጽ ችግር ካመጣው እኔ አንዳንዴ እንደወረደ እንትኑ አማርኛው በራሴ እንትን ቀይራለሁ እና ስህተት ካለ ያርሙኛል። የኦሮሞን አገር ለማድረግ ብሔርተኞች ይላሉ እርሶ፣ ንዑስ ብሔርተኛ ብለው የሚጠሯቸው ኦሮሞን ኦሮሚያን ወይም ለመገንጠል ስራ አለ የሚል ይህንን ከሶስት ጊዜ በላይ የተጠቀሙት ይመስለኛል በዚህ በመጨረሻው አርቲክሎት ውስጥ። ይሄ ነገር ከየት ነው የመጣው? ሶስት የኦሮሞ ድርጅቶችን አውቃለሁ እኔ የመርጅ እያደረጉ ስለሆነ ስላረጉም ማቃቸው በደንብ እንቅስቃሴ ላይ ያሉት አንደኛው ብልጽግና ነው። ሁለተኛው ጀዋር ፓርቲ እዛ ውስጥ እነ መረራ እነ በቀለ እናነሳቸው እንችላለን። ሌላው ትጥቅ ትግል ላይ ያለው
ስለዚህ የትኛው ነው ለመገንጠል እየሰራ ያለው የትኛው እንቅስቃሴ ነው ስጋት ውስጥ የጨመረው የሚለውን ላንሳስተት ካለ አርቦኝ በዛው እንሄድበት። ያው እንደምታውቂው አሁን የተጀመረ ጥያቄ አይደለም፣ ለ50 አመት ኦልሞስት የዘለቀ ጥያቄ ነው። ኦነግ ከተመሰረተ ጀምሮ የኦሮሚያ የመገንጠል ጥያቄ አለ። የፖለቲካ መድረክ ውስጥ አከራካሪ የሆነ ትልቅ ኢሹ ነው ማለት ነው። አዲስ ነገር አይደለም፣ እኔ ወደ መድረክ ያመጣሁት አይደለም። ግን አሁን እንዳልሽው ለምሳሌ ኦነግ በደንብ የመገንጠል ጥያቄን ሪፈረንደም መካሄድ አለበት ብሎ ያምናል። ኦላንድ ከወሰድን ሪፈረንደም መካሄድ አለበት ብሎ ያምናል። ያው ሪፈረንደም መካሄድ አለበት ማለት የመገንጠል ጥያቄ አለ ማለት ነው። ይቅርታው አቶ ልደቱ፣ የትኛው ኦነግ? ይቅርታ ስላቋረጥኩ ይቅርታ ጠይቃለሁ። በጣም የትኛው ኦነግ? ኦነግ እኮ በጣም ብዙ ቦታ ተሰነጣጠቀ፣ በጣም ተፈነካከተ። የመጀመሪያ ኦነግ ልክ ነው፣ ልክ ነው ያነሳ ነበረ። እሺ እሺ፣ ቢሰነጠቁ አንድ የኦነግ አባል አንድም ጊዜ የሪፈረንደም ጥያቄን ትተናል ያለ የለም። ከዛ የተለየ አቋምም ያራመዱት እና አቶ ሌንጮ ለታ ናቸው። እነሱ አያራመዱም ያን አቋም ማለት ነው። ስለዚህ ኦነግ የትኛውም ኦነግ ይሁን ተመሳሳይ አቋም ነው ያለው በዚህ ጉዳይ ላይ። ሪፈረንደም ማካሄድ አለበት፣ የኦሮሞ ህዝብ የራሱን እድል በራሱ የመወሰን ጥያቄ በሪፈረንደም መወሰን አለበት የሚል አጀንዳቸው እንዳለ ነው የቀጠሉ። ድሮፕ አላደረጉም እሱ። አሁን ከፍተኛ እንቅስቃሴ ያለውን በጦር ኃይል ማለት ነው። ኦላን ከወሰድሽ ተመሳሳይ አቋም ነው የሚያራምድ። ኢቨን ኦፌኮ ውስጥ ያሉ ሰዎች በዚህ ጉዳይ ላይ የጠራ አቋም አይደለም ያላቸው። ለምሳሌ አቶ በቀለ ገርባ ከዚህ ቀደም ሪፈረንደም መካሄድ አለበት ብለው ደግፈው ሲናገሩ ሰምቻለሁ፣ ይናገራሉ። ደግሞ ከውስጣቸው አቶ ጀዋርን ከወሰድሽ ደግሞ ከቅርብ ጊዜ ወዲህ የመገንጠሉን ጥያቄ ማንሳት የለብንም መተው አለብን የሚል ደግሞ አቋም አላቸው። አሁንም በግለሰብ ደረጃ ከወሰንሽ ለምሳሌ ኮሎኔል ገመቹ አያና እንደውም የሱ ጥያቄ ከመገንጠልም አልፎ መገንጠል አይደለም የቀይ ግዛት ጥያቄ ነው፣ ስለዚህ አገር ኦሮሚያ የመመስረቱ ጉዳይ የሚቀር አይደለም ብሎ ይላል እያልኩ ልጠቅስልሽ ይችላለሁ። ብዙ ሰዎች በዚህ ጉዳይ ላይ የዚህ አይነት አቋም አላቸው። ይሄ አቋም ደግሞ አሁን ራሳቸው ኦሮሞ አሸንፎ ቤተ መንግስት ገብቷል ካሉ በኋላም የቀረ ጉዳይ አይደለም፣ ተጠናክሮ የቀጠለ ነው። እና እኔ የፈጠርኩት ጥያቄ አይደለም ይሄ በፖለቲካ መድረኩ የነበረ ጥያቄ ነው። ገብቶኛል። ግን የእርሱን ስጋት በጽሁፎ ውስጥ ስለተንጸባረቀና በደንብ ስለተረዳሁት ነው ይሄ ስጋቶት ኦሮሚያ ነገር ለማድረግ የሚሰራ የተፈራው የትኛው ነው ብዬ ነው። ኦነግ በስንትና ስንት ዓመት ታሪክ ውስጥ አንድ ወረዳም እንኳን አልያዘም። እና ማለት አቅሙ የመገንጠል አቅም ላይ ፈርጥሞ ደርሷል ወይ የሚለው ነው። ኦፌኮ በፓርቲ ደረጃ ያለ ይሄ ነው የሚባል አቅም ያለው የለም፣ እኔ እስከምረዳው ድረስ ኦሮሞ ፖለቲካ ውስጥ ባሳለፍኩበት ወይም በማውቀው ልክ። እኔ የኦሮሞ ፖለቲካ ፓርቲ ውስጥ ተሳታፊ አይደለሁም፣ ግን በቅርበት ሰዎቹን ሳነጋግር ስለነበረ ለማለት ነው። ብልጽግና ኦህዴድ የነበረው ወደ ብልጽግና የመጣው ነው ወይ የእርሶ ስጋት? አንድም እዚህ ግባ የሚባል ወረዳዎችን እያያዘ ለምሳሌ ህወሓት በነበረበት በሁለት ዓመቱ ጦርነት ጊዜ ሸዋ ደርሶ ነበረ እዚህ ቅርብ። እና ያ አሁን ስጋት ቢሆን ይገባኛል፣ ስጋትም ነበረ ለህዝቦች ሁሉ። በቃ መንግስት ሊሆን ነው ሊመጣ ነው የሚል ከፍተኛ ሸብረብ ነበረ በዚህ ሀገር ላይ። እዛ ያልደረሰ እዚህ ግባ የማይባል ወረዳዎችን ባልተቆጣጠረ ሁኔታ አንድ ሰው በሚዲያ ወጥተው ይህንን ነገር ስላደረጉ በጠቅላላው የአገር መገንጠል እሳቤ አለ ብሎ ለመጨነቅ በቂ አልሆነልኝም። ብልጽግናን ነው ወይ እንግዲህ ታንክ ያለው ባንክ ያለው ድሮን ያለው ብልጽግና ነው። ቤቲ አንቺም ራስሽ ዘርዝረሻቸው፣ እኔ በተለይ ዘርዝሬ በድርጅት ደረጃ ዘርዝሬ በግለሰብ ደረጃ ታዋቂ የሚባሉትን ሰዎች በኦሮሞ ፖለቲካ ተጽዕኖ ፈጣሪ የሆኑትም ዘርዝሬ ነው። የመገንጠል ጥያቄ አሁንም ከረንት እንደሆነ በተግባር መሬት ላይ ያለ ጥያቄ እንደሆነ የገለጽኩት፣ ይህን ሁሉ ጠቅልለሽ አንድ ግለሰብ ስላሉ ልትይ አትችይም። እኔ አንድ ግለሰብ ስለተናገሩ አይደለም። ሁለተኛ ራሱ በስልጣን ላይ ያለው ገዢ ፓርቲ ከእንዲህ አይነቱ ጥያቄ ነፃ አይደለም። በገዢው ፓርቲ ውስጥ ያሉ በርካታ ሰዎች አሁን በተለይ ይሄ አዲስ አበባ የእኛ ብቻ ናት የኦሮሞ ብቻ ናት የሚለው አስተሳሰብ ከመቼውም ጊዜ በላይ እየተጠናከረ ነው ይመጣል። ለምን የሚለውን ጥያቄ ፖለቲከኞች የምናይበት መንገድ የተለያየ ነው።
ለምንድን ነው ከሌላው ጊዜ በተለየ አዲስ አበባ የእኛ ናት የኦሮሞ ብቻ ናት የሚለው አጀንዳ በብልጽግና በኩል በዚህ መጠን እየተቀነቀነ ያለው? በተግባርም ይህን ለመፈጸም ጥረት እየተደረገ ያለው የሚለው ያሰጋል። ከዛም አልፎ ቅርብ ጊዜ ጠቅላይ ሚኒስትሩ የተናገሩትን ነገር የሰማሽ ይመስለኛል። ኢትዮጵያን ለማፍረስ ከፈለግን የሚመልሰን የለም የሚያቆመን የለም ያሉት። ምን አይነት ንግግር ነው ይሄ ሊባል አይችልም። አንድ የኢትዮጵያ ጠቅላይ ሚኒስትር ኢትዮጵያን አፈርሳለሁ ሊል አይችልም። ሊያፈርስ የሚመጣ ካለ እንቋቋመዋለን፣ እንመክታለን፣ አንድነቷን እናስጠብቃለን ይላል እንጂ ማፍረስ ከፈለግን እናፈርሳታለን የሚል መሪ በኢትዮጵያ ታሪክ ኖሮ አያውቅም። አቶ ሽመልስ የኦሮሚያ ፕሬዚዳንት ደጋግሞ የተናገሩትን ነገር የምታውቂ ይመስለኛል። ብልጽግና ፓርቲን ያቋቋም ነው ለእኛ ኢንተረስት ነው፣ ለኦሮሚያ እንዲሰራ ነው። እዛ ውስጥ የምናስቀምጣቸው የምንሾማቸው ሰዎች ሁሉ ከእኛ አስተሳሰብ ጋር የሚሄዱ ሰዎች ነው፣ ቁማር በልተናቸዋል የሚል ንግግር ነው ሲናገሩ የነበረው። እዚህ ቀደም የዲሞግራፊ ለውጥ አዲስ አበባ ላይ ማምጣት ያስፈልጋል፣ ከተማዋን መቆጣጠር አለብን የሚል አጀንዳ ሲራመድ አይተናል። ስለዚህ ነገሮችን ከተለያየ አቅጣጫ የሚመጡትን ነገሮች አይተሽ መስጋት የሚጠበቅ ይመስለኛል። አሁን አንቺ ያልሽው እኛ እንዳንሰጋ የሚፈለግ ከሆነ ማለት ነው። በእርግጥም ይሄ ጥያቄ መሬት ላይ ከሌለ እኮ ከምንም ነገር በላይ እኮ ይሄን ለኢትዮጵያ ሕዝብ መናገር ያለባቸው የኦሮሞ ብሔርተኞች ኖ እኛ ችግራችን ይፈታል ብለን የምናምነው በኢትዮጵያ አንድነት። የመገንጠል ጥያቄ ለእኛም ለሀገሪቱ አይጠቅምም። ፍላጎታችን አሁን ኢትዮጵያ ዴሞክራታይዝድ ሆነ በእኩልነት የምንኖርባት የጋራ አገር እንድንሆን ነው ብለው መናገር ያለባቸው እነሱ ናቸው። አንድም ኃይል እንደዚህ አይነት የከረረ የመገንጠል ጥያቄ ራሱ አሁን የኮሎኔል ገመቹን ንግግር በጣም የከረረ ነው፣ በጣም ሬሲስት የሆነ ነው። ጥያቄያችን የቅኝ ግዛት ነው። ኦሮሚያን ከመገንጠል ወደኋላ የሚመልሰን ወይም ኦሮሚያን ከማቋቋም ወደኋላ የሚያስቀረን አካል የለም። በጉልበትም እናስፈጽመዋለን። አገረ ኦሮሚያ ስትመሰረት በዛ ውስጥ የሚኖሩ ህዝቦች ሁሉ ዜግነታቸውን ቀይረው የኦሮሞ ዜግነት መውሰድ አለባቸው የሚል አይነት ንግግር ነው የተናገሩ። እሺ እርሳቸው አንድ ግለሰብ ናቸው ልትይ ትችያለሽ። እኔ እንደ አንድ ግለሰብ አልወስዳቸው፣ ምክንያቱም በሜንስትሪም የኦሮሚያን ኢንተረስት በሚያራምድ ሚዲያ ነው የቀረቡት። ሰውየው በኦሮሞ ፖለቲካ የታወቁ ሰው ናቸው። ብዙ ጊዜ የታሰሩ የተፈቱ፣ መንግስት ልዩ ትኩረት የሚያደርግባቸው ሰው ናቸው። የፖለቲካ ፊገር ናቸው። እንዲህ አይነት ሰው ሲናገር ሌሎች የፖለቲካ ኃይሎች ሪአክት ማድረግ አለ። ኖ ይሄ ትክክል አይደለም፣ የኦሮሞን ህዝብ አይወክልም፣ በሌሎች ህዝቦች ላይ ጥርጣሬ ይፈጥራል፣ ስጋት ይፈጥራል መባል አለበት። አንድም የኦሮሞ ብሔርተኛ ይህን ስል አትሰሚም። መንግስትም ውስጥ ያለ፣ ተቃዋሚም ውስጥ ያለ ይሄ ስጋት ውስጥ ሌላውን ህብረተሰብ ቢያስገባ አይፈረድም። ከዛ አንጻር ነው የማነሳው እንጂ የፈጠርኩት ጥያቄ አይደለም። አዎ ገባኝ። እርስዎ የፈጠሩት ሳይሆን መሬት ላይ ያለውን እውነት እንድንነጋገርበት ነው እንጂ የኦሮሞ ብሔርተኞች መገንጠል ጥያቄ የላቸውም የሚል ክርክር አይደለም። እኔም የተከራከርኩት የመገንጠል ጥያቄው አለ፣ በተለይ በኦነግ ውስጥ አለ፣ ጥያቄ አለ። ግን የትኛውን ወረዳ ይዘው የትኛውን ወረዳ አስለቀቀው የትኛውን ወረዳ ተቆጣጥረው ነው ስጋት የሆነው? ከአምሳ ዓመት ጀምሮ እንዳሉት ኦነግ፣ አቶ ሌንጮም ደጋግመው በእኔ ፕሮግራም ላይ ሲናገሩ እንደነበረው በድብቅ ሳይሆን እንደውም በግልጽ እንሄዳለን እንገነጠላለን እያልን ነው ስናውጆ የነበረው ብለው ተናግረዋል። የኦህዴድ ጉዳይ ውስጥ ስመጣ ደግሞ ኦህዴድ ውስጥ እንደዚህ አይነት አመለካከት አላቸው የተባለው እርሶም ሲናገሩ እንደሰማሁት ባለፈው ጊዜ አንድ መንግስት የሆነ መንግስት ለመሆን አቅም ያገኘ መንግስት የሆነ ሰው ኢትዮጵያን መምራት የተሻለ ክብር ይሰጠዋል እና ራሱን ለማዋረድ እና ራሱን መድረሻ ለማሳጣት ከሆነ ኢትዮጵያን አፍርሶ የመገንጠል ጥያቄ ሊያመጣ አይችልም፣ እኔ በሆኔ እና አላረግም ሲሉ ሰምቾታል። ኦህዴድ ብዙ ጊዜ የሚከሰሰው በኦሮሞ ዋና ዋና ብሔርተኞች የሚከሰሰው ተላላኪ ነበር የሚባለው እኮ የመገንጠል ጥያቄን አይቀበልም በሚለው ተላላኪ እየተባለ ሲሰደብ የነበረው ሲንቋሸሽ የነበረው እኛን አይነት የኦሮሞ ብሔርተኝነትን አያራምድም በሚል ነው። የኦህዴድ ዋናው ቁንጮ ሰው አባዱላ ገመዳ ባለፈው ሳነጋግራቸው እንደነገሩኝ ተገፍተናል ብለን ነፃ ኦሮሚያን መመስረት ፍላጎታችን አልነበረም፣ በቅዳችን ውስጥም አልነበረም ብለው ነግረውኛል። እና ለጠቅላይ ሚኒስትር አብይ አህመድ ንግግር እኔ ኃላፊነት ልወስድ አልችልም፣ አስተያየት ልሰጥም ልከላከልም አልችልም እሳቸው ለተናገሩት ነገር። ነገር ግን መሬት ላይ ኦህዴድ በባህሪው እንደዛ አይነት እሳቤ የመጣ አይደለም፣ ኦሮሞ አይደለም፣ እንደዚህ አይደለም፣ ተላላኪ ነው ሲባል የነበረው። ከዛ ደግሞ ሌላ በጣም አስጊ ደግሞ ኦሮሞ ብሔርተኛ ኢትዮጵያን ሊገነጣጥል የሚችል አለ ብዬ ስላላሰብኩ ይህን በማስረጃ ይነግሩኛል
ብያስበይ ነበር። እኔ አይደለሁም የምናገረው እኔ የተናገርኩትኝ ሌሎቹ ያላችሁ አቋም የሚናገሩት ነገር ገለጽኩት እንጂ እኔ የተናገርኩት ነገር አይደለም። የፖለቲካ ፕሮግራም ያስቀመጡት የፖለቲካ መሪዎቻቸው በየአደባባዩ በኩራት በእርግጠኝነት የሚናገሩት ጉዳይ ነው። ብዙ ምሳሌዎችን ጠቅሼልሻለሁ። አሁን በተለየ ሁኔታ የመገንጠል ጥያቄ አያዋጣንም ያሉ ሰዎች እና ድርጅቶች ውስን ናቸው። እኔ በእርግጠኝነት የማውቀው እነ አቶ ሌንጮ ለታ እነ አቶ ዲማ ነጎ ከኦነግ የተገነጠሉት አንዱ በዚህ ጥያቄ እንደሆነ አውቃለሁ። ስለዚህ እነሱን አሁን እዚህ ውስጥ ጨፍልቄ የዚህ ጉዳይ አራማጅ ናቸው ልል አልችልም። አቶ ጅዋር አሁን በጻፈው ቅርብ ጊዜ በጻፈው ወረቀት ሳይቀር የመገንጠል ጥያቄን ማንሳት አሁን በሌሎች ህዝቦች ላይ ስጋት ይፈጥራል፣ ማንሳት የለብንም የሚል አቋም አራምዷል። አሁን እሱን እዚህ ውስጥ አስገብቼ አብሬ ልወቅስ አልችልም። ብዙዎቹ ግን ድሮች ግላኮች የጠቀስኩልሽ በከፍተኛ ደረጃ ይሄን አጀንዳ ይዘውት ቀጥለዋል። በተለይ ደግሞ በአሁኑ ሰዓት አዲስ አበባ የብቻችን ናት የእኛ ብቻ ናት የሚለው አጀንዳ በከፍተኛ ደረጃ መቀንቀን ሲጀምር የበለጠ ስጋቱን አጠራል። መገንጠል አይደለም ጥያቄያችን፣ ጥያቄያችን አገረ ኦሮሚያን መመስረት ነው የሚለው የበለጠ ስጋት ፈጥሯል። ጥያቄዎች ማቅረብ ለምሳሌ የታሪክ ሽሚያ ውስጥ መግባት፣ ግዛትን መጠየቅ፣ በስልጣን ላይ ያለውን መንግስት የኦሮሞ መንግስት ነው ብሎ በድፍረት መናገር። ይሄ መንግስት ውስጥ ያሉ ሰዎች ሳይቀሩ ናቸው የሚናገሩ የእኛ መንግስት ነው የኦሮሞ መንግስት ነው፣ ኦሮሞ አሸንፎ ቤተ መንግስት ገብቷል፣ ከፋክትም ውጭ የሆነ ነገር ማለት ነው። እኔ እንደዛ ብዬ ላም የሚሉ ሰዎች አሉ። ለምንድን ነው የሁሉ ነገር የሚሆን? አሁን ቤት የተናገርሽውን ነገር ማለት ነው። አንቺ ጋዜጠኛ ነሽ፣ የፖለቲካ ሹመት የለሽም፣ ፓርቲ የለሽም አይደል? ግን አንቺ ያልሽውን አቋም የፖለቲካ መሪዎቹ ቢገልጹ በየመድረኩ ነው ስጋት ሊገባቸው አይገባም። እኛ ችግራችን በኢትዮጵያ አንድነት ይፈታል ብለን ነው የምናምነው። እኩልነት እስካለ ድረስ፣ የበላይነት እስከሌለ ድረስ በኢትዮጵያ አንድነት ነው የምንጠቀመው። ሀሳብ አይግባችሁ ብለው ቢነግሩን ህዝቡ እኮ ይረጋጋል። አንቺ አሁን አያልሽውን ፖለቲከኞቹ ቢናገሩት ህዝቡ ይረጋጋል። ግን እንደዛ አይደለም። አንዳንዶቹ ብታመጣላችሁ ነው በቃ ይህን ሀሳባችንን ከማስፈጸም ወደኋላ እንደለም የሚል ነገር ነው። አንዳንድ ጊዜ ደግሞ ኢትዮጵያን በራሳችን አምሳል ነው የምንቀርጻት፣ ኦሮማናይዝ ነው የምናደርጋት የሚል ነገር ሲነሳ ትሰሚያለሽ። አማራ ክልል የሚባል የለም ባለቤቶቹ ሌሎች ናቸው የሚል ሀሳብ ከተለያዩ ሰዎች ሲደመጥ የፖለቲካ ፊገር የሆኑ እኔ ፌስቡክ ላይ አይቼ ምናምን አይደለም የምናገር፣ የፖለቲካ ፊገር የሆኑ በሜይንስትሪም የኦሮሞ ኢንተረስት በሚያራምዱ ሚዲያዎች ቀርበው ነው የሚናገሩ። ስለዚህ ስጋት የሚፈጥረውን ነገር ማስወገድ ነው እንጂ ለምን ስጋት ፈጠረ ተብሎ ለምን ሰጋችሁ ተብሎ መከራከር አይቻልም። ከበቂ በላይ ስጋት የሚፈጥሩ እንቅስቃሴዎች እያየን፣ አባባሎች እያየን ስለዚህ ልክ አንቺ ያልሽውን አንቺ ምንም አቅም የለሽም፣ ኢንፍሉዌንስም የለሽም፣ ጋዜጠኛ ነሽ፣ የፖለቲካ ሊደሮቹ ይህን መናገር አለባቸው። ግን ቅድም አንቺ ራስሽ ሀሳብ ልትሰጭበት አልፈለግሽም። የሀገሪቱ ጠቅላይ ሚኒስትር ሳይቀር ይህን ስርዓት የኦሮሞ ስርዓት አድርጎ ማሳየት ይፈልጋል። ወዳዝት ምን ማለት ነው? ትክክል አይደለም። ሀገሪቱን ማፍረስ ከፈለግን አያቅተን የሚያግደን ሀይል የለም ብሎ ይናገራል የአንድ ሀገር ጠቅላይ ሚኒስትር። ይህን እየተናገረ በሌላ በኩል ደግሞ ራሱን የኦሮሞ መንግስት አሉ የኦሮሞ ስርዓት አድርጎ መግለጽ ይፈልጋል። እንዴ መሪ እኮ ነው ሰው። ይህን ሰው የሚናገረውን ነገር እንቀልን ተው አንች ከጥርጣሬ በላይ የሄደ ስጋት አለብን። ይሄ ደግሞ የብዙ ህዝብ የብዙ ህብረተሰብ ስጋት ነው። ስለዚህ ለምን ሰጋችሁ ሳይሆን መባል ያለበት ስጋት የሚፈጥረውን ነገር መቅረፍ ነው። እኔ እና እኔ ከአንቺ ትምህርት መውሰድ ያለባቸው ይመስለኛል የፖለቲካ ሊደሮቹ። መልካም መልካም አቶ ልደቱ፣ ሌላው በዚህ በጣም ሲያነጋግር የኦሮሞ ብሔርተኞችን ሲያስቆጣ አይቻለሁ። ይሄ እርሶ አርቲክል እኔ እንኳን ከዚህ ቀደምም የትኛውንም አይነት የብሔረተኛነት እንቅስቃሴ እንደማይቀበሉ ስለማቅ በጽሁፎ በመጻፎትም በአርቲክሎቹም እርሶ ጋም ቃለመጠይቅ ባረኩበት ጊዜ በቀጥታ ባናወራበትም ነገር ግን የተረዳሁት ነገር ስላለ እንግዳ ነገር ለኔ ባይሆንም ግን ሲያነጋግር ሲያወዛግብ ነበረ። አይ ቲንክ የኦሮሞ ብሔርተኞች ባለፈው በጀዋር መሐመድ ጋር በመቅረቡ ይመስለኛል፣ ግምቴን ነው ጥርጣሬን ነው። እና በመስከረም 30 መንግስት የለም በሚለው ሁኔታ ጠቅልለው የገዙት ይመስለኛል። ወስደው የኛ ናቸው ብለው ካለ ከፍቅር ነው የማስበው እንትን ያለው። ምክንያቱም እንደዚህ ሲታችሁ የመጀመሪያ ጊዜው ጊዜያቸው አይደለም። ኦሮሞ ብሔርተኞች በጽሁፍ
በሚዲያ ሩም እኮ በሚዲያ እኮ ሙልጭ ተደርጎ ይሰደባል እኮ በዚህ በ21ኛው ክፍለ ዘመን ላይ። ለእርሶ ግን የእኛ ናቸው፣ የእኛን ህመም የሚጋሩ የሚያውቁት ሰው ናቸው ብለው ጠቅልለው የገዞት ይመስለኛል። እና ከዛ ከፍቅር የመጣ ይመስለኛል አስተያየቴን እንዲሁ እንትን ለማድረግ ድንጋጤ ያመጣውም ለዛ ይመስለኛል። እኔ ቀድሜ አውቅ ነበረ የእርሶን ሁኔታ እንደምረዳው ከዚህ በተለይ ከዚህ መጽሐፎ ላይ እንዳሉት አንድን ነገር ወደ አደባባይ ለማምጣት ያበስላሉ፣ ሰክነው ያስባሉ፣ ያበስሉታል። ከዛ በኋላ በውሳኔው የሚጸጸቱ አይመስለኝም። 9 ጊዜ ለክተው 1 ጊዜ በመቁረጥ እና ነገር ግን ይሄ አርቲክል በችኮ ላይ ተጻፈ እና በተለይም ኮሎኔል ገመቹ ከሰጡት ነገር ጋር አያይዘው ሲቀርብ አይቻለሁ። ለዛ ቀጥታ መልስ ለመመለስ ነው የሚል ግን ከእርሶ ባህሪ እንደዛ አልረዳም እና በምን ሁኔታ ነው ይህን አርቲክል የጻፉት? ነገር መጀመሪያ ሀሳብ ብሰጥ ቅድም ያነሳሽው ጉዳይ አለ። ለምሳሌ ከጀዋር ጋር መቅረቤ አንድ ጉዳይ ሊሆን ይችላል፣ ግን እሱ ብቸኛ ጉዳይ አይደለም። እኔ በኦሮሚያ አካባቢ ባሉ የመብት ጥሰቶች፣ የመብት ጥያቄዎች እጋራለሁ፣ ተቆርቋሪ ነኝ በተግባር። ለምሳሌ እንደ ሌሎቹ የኢትዮጵያ ብሔርተኞች የብሔር ጥያቄ ኢትዮጵያ ውስጥ የለም ብዬ አላምንም። የብሔር ጥያቄ አለ ብዬ ነው ማምነው። የተዛቡ ግንኙነቶች በታሪካችን ነበሩ ብዬ ነው ማምነው። እንደ ሌሎቹ አልነበረም አይደለም። ለምሳሌ የኦሮሞ ሕዝብ ቋንቋ ኦሮምኛ የሀገሪቱ ሁለተኛ የስራ ቋንቋ መሆን አለበት ብዬ እምላለሁ። ይህን አሁን አይደለም የምለው ቤቲ፣ የዛሬ 22-23 ዓመት በአቋቋም ነው ፓርቲ የፖለቲካ ፕሮግራም ለመጀመሪያ ጊዜ በኢትዮጵያ ታሪክ የፕሮግራም አካል አድርገን ነው ያካተት ነው። አሁን ባለው ተጨባጭ ሁኔታ ይሄ መንግስት የኦሮሞ ህዝብ መንግስት አይደለም፣ የኦሮሞን ህዝብ እየጨቆነ ያለ ነው፣ እየገደለ ያለ ነው፣ እያሰረ ያለ ነው ብዬ አምናለሁ። ኦላን ለምሳሌ ብዙ የፖለቲካ ፓርቲዎች በሽብርተኝነት መፈረጅ አለበት፣ መደምሰስ አለበት ብለው ያምናሉ። እኔ አላምንም። ኦላ የኦሮሞ ህዝብ ድጋፍ አለ፣ አነሰ ማደግ ነው፣ የፖለቲካ ኃይል ነው። ይሄን ኃይል በሽብርተኝነት መክሰስ ጥቅም የለውም። ከዚህ ኃይል ጋር ቁጭ ብሎ በጠረጴዛ ዙሪያ ችግርን መፍታት መወያየት ያስፈልጋል ብዬ አምናለሁ። ልቀጥል እችላለሁ፣ እጋራለሁ ብዙ የኦሮሞ ህዝብን ጥያቄዎች። በዚህ ምክንያት ነው እንጂ ህብረተሰቡ ለእኔ በጎ አመለካከት ያለው ጀዋር ጋር ስለታየሁ ብቻ አይደለም። እሺ፣ ለአቀራረቤ ይቅርታ ጠይቃለሁ ለጥያቄ። ነገር ግን ከመውደድ እንደሆነ እንረዳለን አይደል? ምክንያቱም ሲተችና እንደዚህ አይነት ጠንካራ ነገር ሲነገርበት እኮ አዲስ አይደለም። በሚዲያ መጥተው ነው ሙልጭ አድርገው የሚሰድቡት። እና የእርሶን እኔ ከኦሮሞ ባህሪ ስረዳ እንዳሳደገኝ ማህበረሰብ ድንጋጤው የመጣው ከመውደድ ከመቀበል የኛ ነው ብሎ ከማፍቀር ነው። እና እንትኑን ሂሱን ወስዳለው ያቀረብኩበትን ሂስ ወስድና ግን ይመስለኛል የሚለው ጥያቄሽ ው እኔ ቅድምም ዘርዝር ያለሁ ለምን በአሁኑ ወቅት የተለየ ሆነ። አንደኛ በዚህ ጉዳይ ላይ ያለኝ አቋም ይታወቃል። አንቺም መጽሐፉን ለምሳሌ ስታነቢ በዚህ ጉዳይ ያለኝ አቋም አዲስ አይደለም፣ የነበረ ነው። እኔ ፓርቲ ውስጥ ገብቼ በልጅነት እድሜ ትግል ከጀመርኩ ጊዜ ጀምሮ የብሔርተኝነት ፖለቲካ እቃወማለሁ። ኢትዮጵያውያን ከብሔርተኝነት ፖለቲካ መላቀቅ አለብን ብዬ ነው የማምነው። ያ ማለት ለብሔር መቆርቆር የለብንም ማለት አይደለም። የብሔር ጥያቄዎች ቦታ ማግኘት የለባቸውም ማለት አይደለም። ግን ፖለቲካችን ከብሔርተኝነት ስሜት መላቀቅ አለብን። ለብሔር መቆርቆር ጥሩ ነው። ባህልን፣ ቋንቋን ማዳበር ማስጠበቅ ተገቢ ነው። የባህል የቋንቋ እኩልነት መኖር አለበት። ብሔርተኝነትና ብሔር ወዳድነት የተለያዩ ነገሮች ናቸው። ለእኔ ብሔርተኝነት የስሜት ጉዳይ ነው። የእኔ ብቻ የሚል ጠላትን የሚፈጥር እኛና እነሱ የሚል ሁልጊዜ አንድነትን መስተጋብርን ሳይሆን ልዩነትን የሚያሰፋ ነው። እሱን ነው የምቃወሙ። አንዳንድ ሰዎች ይህን ስል ብሔርን የምቃወም አድርገው ይወስዳሉ። ብሔርን ኢህአዴግ አልፈጠረውም። ብሔርን ኦነግ አልፈጠረውም። ብሔር ከጥንት ጀምሮ አብሮን የኖረ ነገር ነው። ወደፊትም የሚኖር ነው፣ መኖርም ያለበት። የብሔር ተቃዋሚ ልሆን አልችልም። ስለዚህ እኔ ይህን ጥያቄ በዚህ ወቅት ለምን አመጣሁ የሚል ጥያቄ ብዙ ሰዎች ሲያነሱ ይሰማል። አንደኛ አዲስ ጥያቄ አይደለም። ለምሳሌ 97 ምርጫ የተደረጉ ክርክሮች ላይ ሄደች ብታይ ይሄን ለኢትዮጵያ ሕዝብ በደንብ ሳቀርበው የነበረ ጥያቄ። የዛሬ 15 ዓመት የጻፍኩት መድሎት መጽሐፌን ብታይ ይሄ አሁን ካርታውን ጭምር ስዬ እዛ ውስጥ ትንታኔው አንድም አዲስ ነገር የለም፣ እዛ ውስጥ አስፈሬዋለሁ። ዛሬ እንደ አዲስ ለምን ጻፍከው የሚል ጥያቄ መነሳቱ ተገቢ። ቅድም ነግሬሻለሁ። አንደኛ የዶክተር አብይ መንግስት ከመጣ በኋላ አዲስ አበባ የእኛ ብቻ ናት የሚል አጀንዳ በከፍተኛ ደረጃ እያደገ ነው።
በትርክት ደረጃ። አሁን ደግሞ ቅርብ ጊዜ በተግባር ያን የመለወጥ ስራዎች መሰራት የህዝቡን መብት ሁሉ የሚጥሱ ወዴት እየተሄደ ነው? ለምንድን ነው ይህን የሚያደርጉት የኦሮሞ ብሔርተኞች የሚለው ጥያቄ የበለጠ እየጎላ መጣ። ከዛስ ስልጣን ላይ ያለው መንግስት እኔ የማውቀው የብልጽግና መንግስት እዛ ውስጥ የኦህዲድ የበላይነት አለው አዋልልን ይችላል። መንግስት ግን እንደ መንግስት የኦህዲድ መንግስት አይደለም። እነሱ ግን ከኦህዲድ መንግስትነቱም አልፈው የኦሮሞ መንግስት ነው። ኦሮሞ አሸንፎ ቤተ መንግስት ገብቷል። አሁን ያለው ስርዓት የኦሮሞ መንግስት ነው ማለት ጀምሮ ዋዳዘት ምን ማለት ነው? ይሄ የበለጠ ስጋት ፈጠረብን። ከዛ ሁሉንም ነገር በኃይል ማስፈጸም እንችላለን፣ ወደኋላ የሚመልሰን የለም የሚለው ነገር እንዳልኩሽ እስከ ጠቅላይ ሚኒስትሩ ድረስ ተነገረ። እንደ ኮሎኔል ገመቹ አይነት ሰው ደግሞ መጥቶ እንደውም ጥያቄያችን የነፃነት አለ ማን ነው የመገንጠል አለ የነፃነት ጥያቄ ነው፣ አገር ኦሮሚያን የመመስረት ጥያቄ ነው። ይሄን ደግሞ ማንም የሚያስቀረን የለም። እየተደራረቡ መጡ ነገሮች። በተለይ ከሁሉም በላይ ደግሞ በጣም ዶክተር አብይን ይቃወሙ የነበሩ ሰዎች ይሄ ስርዓት የኦሮሞ ስርዓት አይደለም፣ ኦሮሞን እየገደለ ያለ ስርዓት ነው፣ የእኛ ስርዓት አይደለም፣ እንደውም አንዳንዶቹ የነፍጠኞችና የትምክተኞች ስርዓት ነው ብለው ነው ሌብል የሚያደርጉት ይሉ የነበሩ ሰዎች ሳይቀሩ አሁን የዶክተር አብይ ደጋፊ ደግሞ መሆን ሲያምራቸው አየን። ልክ ከሰላም ስምምነቱ በኋላ የአማራ ኤሊት የሚባሉት እና የኢትዮጵያን ስት ኤሊት የሚባሉት ከብልጽግና ወይም ከዶክተር አብይ ተለዩ ተብሎ ሲታሰብ ይህን ስርዓት የመደገፍ አዝማሚያ እዚህም እዛም ማየት ጀምር። እነዚህ ነገሮች እየተደራረቡ ስጋቱን አጠናል። ለዚህ ነው ይህን ወረቀት የጻፍኩት። እኔ አምሹር አቶ ጅዋር ወረቀት ሲጽፍ የመገንጠልን ጥያቄ ማንሳት አይጠቅመንም ብሎ የጻፈው ያለ ምክንያት አይመስልም። እነዚህን ነገሮች ሁሉ ግምት ውስጥ በማስገባት ነው። ይሄን ጉዳይ የጻፈበት ወረቀት ላይ መለስ ብለሽ ብታነቢው የሚለው ነገር አለ። ሌሎች ህዝቦች ስጋት እንዲያድርባቸው እኛን በጥርጣሬ እንዲያዩ ያደርገናል የሚል ይሄን ነው የሚያልኩት። የተለየ ነገር አላልኩ እና አሁን ኦዘ ይሄ ጉዳይ በተለይ ይሄን ስርዓት የኦሮሞ ስርዓት ነው የኦሮሞ መንግስት ነው የሚለው ፋክትም ያልሆነ ሰዎች እዛ ውስጥ ያሉትን አማራዎች፣ ትግሬዎች፣ ሀዲያ፣ ከምባታ፣ ሶማሌ፣ አፋር ሁሉ እንደሌሉ በመርሳት የመንግስት አካል እንዳልሆኑ በመርሳት በመካድ የኦሮሞ መንግስት ነው የሚል እጅግ አደገኛ የሆነ የኦሮሞን ህዝብ በጣም አድርጎ የሚጎዳ ትርክቱ ተጀመረ። እንደኔ አይነት ኃላፊነት ይሰማዋል ብዬ የማምነው ፖለቲከኛ እንዲህ አይነቱን ሂደት ዝም ብሎ ማየት የለበትም። ለኦሮሞ ህዝብ ማይጠቅም እንዲህ አይነቱ አካሄድ ለኢትዮጵያ ማይጠቅም። ስለዚህ መጽሐፍ ነበረብኝ። ከጻፍኩ በኋላ ደግሞ ምንድን ነው ያልኩት? ቤ ይሄ ጽሁፍ ነው፣ ለውይይት የቀረበ ነው። ኑና እንወያይ፣ እንከራከር። የተሳሳትኩት ስህተት ካለ ያለ አግባብ የያዝኩት አቋም ካለ ልታስተምሩ ትችላላችሁ፣ ልታሳምኑ ትችላላችሁ፣ ወይ እኔ ላሳምናችሁ ይችላል። ይሄን ነው ያልኩት። ግን የጦርነት አዋጅ እንደሆነ ተደርጎ ኦሮሞ ጠልነት እንደሆነ ተደርጎ ተቀሰቀሰ። አንዳንዶቹ ሳያፍሩ በአደባባይ ወጥተው ለልደቱ መድረክ መስጠት የለባቸው መስተናገድ የለበትም እስከ ማለት ድረስ ደረሱ። እናንተ ሁሉ እኮ ያን ቅስቀሳ ስላልሰማችሁ አንድ ዲሞክራቲክ መሆኑን ስላመናችሁ ነው አንቺ ጋበዝሽ እንጂ ዶክተር ጸጋይ በአደባባይ ወጥቶ ነው ለልደቱ መድረክ ሊሰጠው አይገባም እድል እንዳትሰጡት ተብሎ ነው የተቀሰቀሰ። እንዲህ አይነት ፖለቲካ ለኦሮሞ ህዝብ አይጠቅሙም፣ ይጎዳዋል። በሌሎች ህዝቦች በተለየ መልኩ በአሉታዊ መልኩ እንዲታይ ያደርገዋል የሚል ነው የኔ አርጊመንት። ግን ይሄ ሀሳብ ነው፣ ሀሳብ መፈራት የለበትም። ይሄ ሀሳብ ልደቱ ትክክል አይደለም የሚል ሰው ከኔ ጋር አሁን አንቺ ልጋብሽ ትችላለች፣ ቀርቦ መከራከር መወያየት ይችላል። የምወያየው የምከራከረው ደግሞ ለማሳመን ብቻ አይደለም። ተገቢ ባልሆነ መንገድ ያቀረብኩት ሀሳብ ካለ ለመማር ዝግጁ ነኝ እኔ። ተገቢ ባልሆነ መልኩ የሰውን መብት የህዝብን መብት የሚያንቋሽሽ ነገር ተጠቅሜ ከሆነ ይቅርታ ለመጠየቅ ሁሉ ዝግጁ ነኝ። ግን ይሄን በርቀት በስድብና በፍረጃ አይደለም ማድረግ የሚቻለው፣ ቀርቦ በመወያየት በመከራከር ነው። እና እኔ ወቅቱን የጠበቀ ጽሁፍ ነው ብዬ ነው ማምኑ። ጥሩ ነው ደግሞ የመወያያ ርዕስ በመሆኑ። አንቺም እኮ የጋበዝሽኝ አሁን ይሄ ወረቀት ስለመጣ ነው አይደለ? አሁን ኃላፊነት አለብኝ፣ ግዴታ አለብኝ። እዛ ውስጥ የተቀመጡ ነገሮችን ዲፌንድ የማድረግ ግዴታ አለብኝ። ለዛ ነው የቀረብኩት። እኔ ይሄን በበጎ ነው መውሰድ ያለብን እንጂ እንደ መጥፎ ነገር መወሰድ ያለበት አይመስለኝም። ያው ሚዲያ ላይ እርሶ በጣም ከእርሶ ጋር መከራከር በጣም አስቸጋሪ ነው ብዬ የለ እኔ ራሴ ገና ስጀምር፣ እኔ እንደ ሚዲያ ሰው ሰዎችን በአንድ ጥያቄ መመዘን እችላለሁ። ያው ስራዬ ስለሆነ ነው እና ቀላል ያው ጉዳይም ስላልሆነ ከእርሶ ጋር መከራከር፣ ድንገት ደግሞ ሀሳቦትን ካሳመኑ በሚል ሊሆን ይችላል፣ አለበለዚያ ደግሞ ኩርፊያም ሊሆን ይችላል። ይህን ወይ ግን ቀላል ጉዳይ እንዳልሆነ እንደ ሚዲያ ሰው እረዳለሁ እና ሌላው የእርሶ ጽሁፍ ላይ
እዚው አርቲክል ይሄ ከባድ አርቲክል ላይ ምን አነሱ የአዲስ አበባ ከተማን ሁኔታ አነሱና ከ30 ዓመት ጀምሮ አዲስ አበባን በከንቲባነት የመሩት ተፈራ ዋድዋን ጨምሮ ከገጠር የመጡ ሰዎች ናቸው እና ከገጠር የመጡ አዲስ አበባን ሲያዩ ኒውዮርክን እንዳየ ሰው የሚፈነድቁ ናቸው ብለዋልና እውነት አዲስ አበባ ከተማ ነው ወይ? እኔ ደግሞ እኮ አዲስ አበባን ሰፊ ገጠር አርጌ ነው መወስደውና ከየትኛው ሁኔታ ጋር ተነጻጽሮ ነው? እኔ ባደኩበት አሰላ ከተማና በአዲስ አበባ መካከል አሰላን ገጠር የሚያስብ ነው አዲስ አበባን ከተማ የሚያስብለው ነገር በእውነት ምንድን ነው? እኔ አዲስ አበባን እንደ ትልቅ ሰፊ ገጠር ነው መቆጥረው። ምንም የከተማ ነገር አሰላም መንገድ ላይ ይሸናል፣ አዲስ አበባ መንገድ ላይ ይሸናል። መጸዳጃ ቤት እንኳን ከተማ መጸዳጃ ቤት እንኳን የላትም እና ባቡር እንዳይባል ባቡር የማይመስል ምንድን ነው መንገዶች እንዳንል ፎቆች እንዳንል አሁን እኔ እንደው የኮንዶሚኒየም ደረጃ መውጣት ያቀተኛል ወይ ከሰላ መጥቼ የትኛው ፎቅ ነው የትኛው ከተማ ነው የሚለውን እስቲ እንዴት ተረድተውት ነው አቶ ልደቱ? እኔንም እኮ የገጠር ሰው አረጉኝ፣ እኔንም ገጠር ያረጉኝና ወይ አንዱ ጥሩ ነገር ምንድን ነው አንቺ አሁን ወረቀቴ ላይ ያስቀመጥኩትን ነገር ባለበት ሁኔታ ነው ያቀረብሽው። ግን አሁን ሰሞኑን እኔ ላይ የሚቀርበውን ትችት ካየሽ አንደኛ ሰገጤ የሚባል ቋንቋ ሲጠቀሙ ሰማል። ልደቱ እነ ወይዘሮ አበበችን ሰገጤ ብሎ ሰደባቸው ተብሎ ሁሉ ይነገራል። እኔ ሰገጤ የሚባለው ቋንቋ ራሱ ምን እንደሆነ አሁን ነው ሰሞኑን ያው አላቅም፣ ሲነገር ሰማለሁ፣ ግን ምን ማለት እንደሆነ በተጨባጭ አላቅም። ዝም ብሎ ይሄ የተራ ከተማ የአራዳ ቋንቋ አለ አይደለ? እንደዛ አድርጌ ነበር የምወስደው እንጂ እንደዚህ ጥርት ያለ ትርጉም ያለው አልነውም ብዬ አላምንም፣ ምልሽ አላቀው። እና ግን ብዙ ሰዎች ልክ ሰገጤ ብዬ እንደተሳደብኩ አድርገው ሲናገሩ የሰማሁት። ሁለተኛ ልክ ወይዘሮ አሁን ያሉትን ከንቲባ በብሔራቸው እንደተችኋቸው፣ በሴትነታቸው እንደተችኋቸው አድርገው ነው የሚያቀርቡት። ይህም ልክ አይደለም። ልክ አንቺ እንዳነበብሽው እዛ ላይ ያልኩት ከዛሬ ላለፉት 32 ዓመት አቶ ተፈራ ዋልዋጅ ጀምሮ ነው ያለው። እንግዲህ አቶ ተፈራ አማራ ናቸው፣ እነ ዶክተር አከበ ትግሬ ናቸው። ሁሉንም ሰው የሚመለከት ኦሮሞዎችን ብቻ የሚመለከት ትችት አይደለም። ከሴትነትም አንጻር አሁን ያሉትኝ ብቻ ናቸው ሴት፣ ሌላው ሁሉ ወንድ ነው። እነሱም ሁሉን የተቸውት እና አንደኛ የተዛባ ነው የሚያቀርቡትኝ። ብዙ ጊዜ አንቺ ያመጣሽው ጥያቄ በጣም የምስማማው ጥያቄ ነው። ግን እኔ እርግጠኛ ነኝ አሁን ቤቲ በልጅነትሽ ከገጠር ስትመጪ ይህ አስተሳሰብ አልነበረሽ። አሁን ኤክስፖዠር አለሽ፣ ብዙ የዓለም ከተሞችን አይተሻል። ከተማ ምን ማለት እንደሆነ ስላየሽ እና ኤክስፖዠሩ ስላለሽ ነው እንጂ አሁን ድሮ ከክፍለ ሀገር ወይም ከገጠር ስትመጪ ይሄ ስሜት ሊኖርሽ አይችልም። ለምን? የኔን የራሴን ስሜት አውቀዋል። እኔ ከላሊበላ ስመጣ ገነት የገባሁ ነው ይመስለኝ አዲስ አበባ። እኔ የገጠር ልጅ ገብቶሻል። አማርኛዬም የገጠር ነው። እንደ አሁን ነው እየተሻሻለ የመጣው። ግን መጀመሪያ አዲስ አበባ ስገባ ሌላ ማነጻጸሪያ ስለሌለኝ ለእኔ ገነት ውስጥ የገባው በዓለም ላይ የዛ አይነት ከተማ ያለ መስሎም አይታየኝም ነበር እና ተደምም ያለው ማለት ነው። ብዙዎቹ ከገጠር ሲመጡ ይሄ ስሜት ነው የሚሰማቸው ብዬ ነው የማምነው። ነገር ግን ልክ እንዳንቺ ሌላ ዓለም ሄጄ መኖር ከጀመርኩ በኋላ አንደኛ አዲስ አበባ ራሱ ከሰላሳ ዓመት በላይ ኖርኩ፣ ከተማዋን እየኖርኩባት እያየሁ ችግሮቿን ያለው ማለት ነው። ከዛ ውጭ ግን ብዙ የዓለም ሀገሮችን ብዙ ካፒታል ሲቲዎችን የመጎብኘት እድል ነበረኝ። ለንደንን የመሰለ ትልቅ በዓለም የታወቀ ከተማ ተምሬያለሁ፣ ኖሬያለሁ። በዓለም አሉ የሚባሉ ከተሞችን ጎብኝቻለሁ፣ 50-60 ከተሞችን ጎብኝቻለሁ፣ እውቅ የሆኑ ከተሞች። ኤክስፖዠር አለኝ ማለት ነው። እና አሁን አዲስ አበባን ማነጻጽራት በዛ አይን ነው የከተማ መስፈርትን እንደማታሟለ አንቺ እንዳልሽ ምንም ከገጠር የተሻለች እንዳልሆነች ያወቅኩት ሌላውን ዓለም ሳይ ከተማ ምን ማለት እንደሆነ ስረዳ ነው። ስለዚህ እኔ እያልኩ ያለሁት ምንድን ነው፣ ከገጠር አምጥተን ከተማ እንዲያስተዳድሩ ማድረግ ስህተት ነው። ሁለት ነገር ያስፈልጋል አዲስ አበባን ለማስተዳደር። አንደኛ የከተማ አስተዳደር እውቀት በትምህርት የሚገኝ ማለት ነው ያስፈልጋል። ከተማ በጣም ኮምፕሊኬትድ የሆነ ነገር ነው፣ ልዩ ባህሪ ያለው። ዝም ብሎ ማንም ካድሬ ሊያስተዳድረው አይችልም። ስለዚህ በከተማ አስተዳደር ተገቢ የሆነ እውቀት ያለው ሰው ያስፈልጋል። አንድ ሁለተኛ
እውቀት ብቻ ሳይሆን በቴክስት ቡክ ብቻ ሳይሆን በኑሮ ከተማን የሚያውቅ ሰው መሆን አለ። ከተማን መኖር አለብሽ። ቴክስት ቡክ ላይ ስለ ከተማ አስተዳደር ዝም ብለሽ ብትማሪ ዋጋ የለ። ከተማ ለኑሮ ምቹ መሆኑን አለመሆኑን የምታውቂው ስትኖሪበት ነው። እና የከተማ አስተዳደርን ብቻ ሳይሆን የከተማ ኑሮን የሚያውቅ ሰው ቢሆን ይመረጣል። እንደውም በእኔ እምነት እውነቱን ንገርሽ፣ ለንደን፣ ፓሪስ፣ ኒውዮርክ ያወቅ አይደለም የኖረ ሰው አዲስ አበባን መጥቶ ቢያስተዳድር ብዙ ለውጦች ሊያመጣ ይችላል ብያ ያደገች ከተማ ሊያደርጋት ይችላል ብዬ አምናለሁ። ከመቀሌ፣ ከባህር ዳር፣ ከሐዋሳ፣ ከአዳማ አምጥተሽ ግን የአዲስ አበባ ከንቲባ አድርገሽ ምን ለውጥ ነው? ያን አክል እኮ ለውጥ የላቸውም ለማለት ነው አቶ ልደቱ። የገጠር ከተሞቻችንም አዲስ አበባም ያናክል ይሄ ነው የሚባል ሰፊ፣ ለምሳሌ እኔ ያሰላ ነጭ ሰማያዊና ነጭ ታክሲ አውቅ ነበር። ራስ ሆቴል ስቴክ በልቻለሁ አሰላ፣ ቢራም ይመጣል፣ ስልክም ነበረ፣ ቴሌቪዥን ነበረ። እና ያናክል የገጠር ሰዎች በቃ በኩራዝ እና በምናምን በጭስ የተጨናበስና አስመሰሉት። አዲስ አበባም ያናክል ለማስተዳደር ለማሳደግ ይገባኛል፣ ወደ ሌሎች ያደጉ ከተሞችን ለማስመሰል ለማሳደግ ይገባኛል። አሁን ያለችውን አዲስ አበባን ለማስተዳደር ግን ከሐዋሳም ከመቀሌም እንዴ ድሮ እኮ እንደውም አንድ ነገር እንጠቀምና የድሬዳዋ ሰዎች አሉ የሚባለው ሸዋዬ እያሉ እኮ ሰው ላይ ይቀልዱ ነበር። ቀድሞ ቴክኖሎጂውን ስለሚያገኙ በቦርደር በኩል አዳዲስ ቴክኖሎጂውን ስለሚያገኙ ሸዋዬ የሚል ስድብ የሸዋን ሰው እንደ ገጠር ሰው ቆጥረው ይናገሩ እንደነበር ያስታውሳሉ። እሰማለሁ። አየሽ፣ ከዚህ ከባቡሩ ጣቢያ ጋር ተያይዞ፣ ምክንያቱም ብዙ የውጭ ሰዎች ነበሩ እዛ፣ የውጭ ትምህርት ቤቶች ነበሩ፣ ከዛ ጋር የተያያዙ ቀደም ያሉ ስልጣኔዎች እንደነበሩ እሰማለሁ። አዎ፣ ያን ያክል ልዩነት የለውም። እኔም ከንቲባ እንዳልሆን ሊያደርጉኝ ነው። ልዩነቱ ይህን ያህል አዲስ አበባን በጣም ትልቅ ከተማ የሚያደርግ አይደለም የምትይውን እስማማለሁ። አዲስ አበባ እውነቱን ለመናገር እምልሽ ቀላል ከተማ አይደለችም። የሀገሪቱ ርዕሰ ከተማ ነች። የአፍሪካ ህብረት መቀመጫ ነች። በዓለም ውስጥ ካሉ የዲፕሎማቶች መቀመጫ ውስጥ በሶስተኛ ደረጃ የምትጠቀስ ነች። ይሄ ቀላል እድል አይደለም። ግን የከተማዋን አጠቃላይ ሁኔታ ካየሽ ግን ከገጠር ከተሞቻችን እምብዛም ከስፋቷ በስተቀር ትንሽ ረዘም ረዘም ያሉ ፎቆች ከመኖራቸው በስተቀር በአኗኗር ደረጃ እንዲያውም ገጠሩ ይመረጣል እውነቱን ለመናገር። ስለዚህ ያም ነው የሚያሳስበኝ። አየሽ፣ አዲስ አበባን በባለሙያ እንድትመራ ማድረግ ያስፈልጋል። የከተማ ኤክስፖዠር ባለው ሰው እንድትመራ ያስፈልጋል። እምለው ያለ ምክንያት አይደለም፣ ቁጭት ስላለኝ ነው፣ ኋላ ቅር ስለሆነች በእውነት። እና እኔ አንቺ በምትይው ብዙም ልዩነት የለኝም ከእርሶ ጋር። 5-6 ሰዓት ባወራም ደስታዬ ነው ለእኔ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ሀሳቦትን ይጠቅልሉና ይጨርሱና መልካም እድል እመኝልዎታለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንትኑ የጻፍኩት ጽሁፍ ይሄ አቧራ ጭሷል ያየሁ ነው፣ ግን በተገቢ መንገድ አይደለም፣ ትክክል አይደለም። ስለዚህ አሁን በዛ ቅሬታ አለኝ የሚል ትችት አቀርባለሁ የሚል ሰው ካለ ፕሊስ፣ እኔ ለመወያየት ለመከራከር ዝግጁ ነኝና ያን እድል አንቺ መውሰድ ትችያለሽ። ነው ታዋቂ ከሆነ የፖለቲካ ፊገር ከሆነ ዝም ብሎ ከማንኛውም ሰው ጋር አይደለም፣ ብታቀርብኝ፣ ብታወያየኝ፣ ሌሎችን ለማሳመንም ራሴንም ለማሳመን ዝግጁ ነኝ። ግን በተዛባ ሁኔታ ማቅረቡ ቢቆም ጥሩ ነው። ያላልኩትን እንዳልኩ እየተደረገ ኦሮሞ ጠልነት እንደሆነ ስድብ እንደሆነ እየተደረገ የሚቀርበው ነገር ትክክል አይደለም። አዲስ ያስተሳሰብ ለውጥ እንዳመጣሁም ተደርጎ መቅረቡ ትክክል አይደለም። እኔን ወስዶ የአማራ ብሔርተኛ እንደሆንኩ አድርጎ ለማቅረብ መሞከሩ ትክክል አይደለም። እኔ ቅድም ዘርዝሬ ልሻለሁ። በምንም ተአምር አሁን ኢትዮጵያ ውስጥ ካሉት የአማራ ብሔርተኞችም የኢትዮጵያ ብሔርተኞችም ጋር አንድ አይነት አመለካከት አይደለም ያለ አይደለም። እኔ እውነቱን ለመናገር በብዙ ጥያቄዎች እንዳውም የኦሮሞ ብሔርተኞች ይቀርባቸዋል፣ የምጋራቸው ብዙ ነገሮች አሉ። ስለዚህ እንደኔ አይነት ሰው ጋራ መወያየት ነው የሚጠቅመው፣ መከባበር፣ መነጋገር ነው የሚጠቅመው። በርቀት ዝም ብሎ ጭቃ ለመለጠፍ መሞከር ትክክል አለ። እኔ ኤኒታይም ለውይይት ዝግጁ ነው። የሚያሳምነኝ ሰው ካለ ለማመን ለማሸነፍ ብቻ ነው ለመሸነፍ ዝግጁ ነው። ያጠፋሁትም ነገር ካለ ድፍረቱ አለኝ ይቅርታ ለመጠየቅ እና እድሉን ብትወስጂ ደስ ይለኛል፣ ፍላጎት ያለው ካለ ማለት ነው። እሺ፣ በጣም አመሰግናለሁ። በሌላ ጊዜ ቃለ መጠይቅ በጠይቅ እንደሚተባበሩ አስባለሁ። ሰዓት ገደበኝ እንዳልኩት በቆይ ደስ ይለኝ ነበር። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም እድል እመኝልዎታለሁ። እንደገና እንደምንገናኝ ተስፋ አደርጋለሁ። መልካም ተስፋ አደርጋለሁ። ቤቲ፣ ከልብ ነው የማመሰግነው። አድማጮችንም ጊዜያቸውን ወስደው ስላዳመጡን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ይሁኑ።
እሽ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ከአቶ ልደቱ አያሌው ጋር ያደረኩትን ቃለ ምልልስ እንደወደዳችሁ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እንገናኛለን። ከአቶ ልደቱ ጋር ያደረኩት ቃለ መጠይቅ ቢረዝም ደስ ይለኝ ነበር፣ ነገር ግን በኢንተርኔት በመጠቀም ስለሆነ ቀረጻውን ያደረኩት መቆራረጦች እንዳይኖሩ ሰግቼ ነው። በሌላ ጊዜ እንግዳ እንደሚሆኑ ቃል ገብተውልኛል። በሌላ ጊዜ እንደገና እንደምጋብዛቸው ቃል ገባለሁ። እኔም ራሴ ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልኝ።